Hallelujah.
የኔ ጌታ የሚያግዘንን ጌታ የሚረዳንን ጌታ ሃሌሉያ እናመሰግናለን። ሃሌሉያ ሃሌሉያ ኢየሱስ
Let
ባለውለታችንን ከፍ እናደርገዋለን በዚህ ምሽት። ሃሌሉያ ሃሌሉያ ሃሌሉያ። የረዳንን እግዚአብሔርን ከፍ ከፍ እናደርገዋለን። ሁኔታዎችን አካባቢን ሳንመለከት የምናልፍበት ሁኔታ ሳይከለክለን ሳይገደን ከፍ እናደርገዋለን። ብቻውን ከፍ ሊል የሚገባው አምላክ ሊነግስ የሚገባውን ጌታ ሃሌሉያ ሃሌሉያ። አሜን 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 አሜን። የረዳው ሰው እስኪ ጌታን ከፍ አድርገው በዚህ ሰዓት እግዚአብሔርን እስኪ እናክብረው ከፍ እናድርገው እያልን ያለው እየተናገርን ያለነው በዓል እናድርግለት። የረዳንን እግዚአብሔር መታሰቢያ እናቁምለት። እግዚአብሔር እስከዚህ ሰዓት ድረስ ረድቶኛል ለምትሉ ሰዎች ካላችሁ፣ እስከዚህ ደቂቃ ድረስ እግዚአብሔር ረድቶኛል ለምትሉ ሰዎች ካላችሁ ከኔ ጋር ድምፃችሁን ከፍ አድርጉና እስኪ አመስግኑት። ከፍ ከፍ አድርጉት እግዚአብሔርን፣ ባርኩት እግዚአብሔርን። ይገባሃል በሉት እግዚአብሔርን። በዚህ ከሰዓት በኋላ ከፍ ከፍ አድርጉት፣ ከፍ ከፍ አድርጉት። አሜን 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 አሜን። ላይ ላይን ሳይሆን ውስጤን የሚሄድ የሚነቀል ነቅሎ የሚተከል ተክሎ የሚለውጠን ሌላ አድርጎ እጅ
እጆች እነሱና እጄ ወዳጄ እጆች እነሱና በእውነትና በመንፈስ እንደገና እጄ በመንፈስና በእውነት ይመለክ የጌታ ልጆች ከፍ ብሎ ልጆቻችን ከፍ በዚህ ሰዓት የምትሉ ሰዎች እየተናገርን ያለው መርገም የሚሰበርበት ቀንበር የሚሰበርበት ሸክም የሚቃለልበት እንደ አዲስ ሰዎች ሆነን የምንወጣበት ዘመን ነው የበፊታችን ያለው ዘመን። ስለዚህ የሚፈውሱ እጁ በማዕከላችን አለች። በዚህ ሰዓት እጆቻችሁን ከፍ አድርጉና እስኪ አንተ መልካም ነህ፣ እጆች እነሱ አንተ መልካም ነህ በሉት፣ አንተ መልካም ነህ በሉት። በህዝብ ሞገስ አስበኝ በሉት። እግዚአብሔርን በዚህ ሰዓት በተለየ መንፈስ እግዚአብሔር አምላክ በመንገዳችን እንዲመጣ እንዲገናኘን እንደሌላ ሰው ሆነን እንድንቀር ድንቅ የሆነ ጣቱ በሕይወታችን ተአምራት እንዲያደርግ በዚህ ሰዓት እጆች እነሱ እናንተ መልካም የምትሉ ሰዎች
ድንቅ ሆኖ መገኘት በሕልውና በመካከላችን ስላለ የታሪካችን ጀማሪ አንተ ነህ። በታሪካችን መሃል አንተ ነህ። ሁሉን ብለን አድርገን ስናበቃ በመጨረሻው አንተ ነህ። ስለዚህ ባልና ክብር ልናደርግ አንተን ከፍ ከፍ ልናደርግ እግዚአብሔር አምላክ ሆይ ባለውለታችንን እንድንባርክ በግዑዙ ፊት፣ በሕያዋን ፊት፣ በሚሰማው ፊት፣ በማይሰማው ፊት ረዳኝ እግዚአብሔር ልንል፣ አከበረን እግዚአብሔር ልንል፣ ባረከን እግዚአብሔር ልንል፣ በአንተ እንድንጓደድ በአንተ ከፍ ማለታችን የጠላቶችን ከፍታ መረገጣችን፣ ምርኮን መበዝበዛችን፣ በሰላም መሞላታችን፣ መውጣት መግባታችን፣ የበዋቃችን መባረክ፣ የቤተሰባችን የልጆቻችን መባረክ፣ የአገልግሎታችን መባረክ፣ የሕይወታችን ነገር ሁሉ ምክንያቱ አንተ ነህ። ስለዚህ ጠቅልለን በዚህ ጠዋት በዚህ ገና ኮንፍራንስ ባደረግንበት በመጀመሪያው ቀን አንተን እንባርካለን፣ ከፍ ከፍ እናደርጋለን፣ በጭብጨባዎቻችን እንባርካለን፣ በሌታዎቻችን ከዚህ በላይ ታላቅ የሆነውን ጌታ እስኪ በጭብጨባ ያላችሁ ጌታ ኢየሱስ ይባርካችሁ። እግዚአብሔር አምላክ የተባረከ ይሁን። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ጌታ ኢየሱስ ይባርካችሁ። ኳይሮች ጌታ ይመስገን። እስኪ በጭብጨባ ጌታን ባርኩ። ስለነዚህ አገልጋዮች ሰማያትን ተካፈቱብን ገና በጠዋቱ። ክብር ለኢየሱስ ይሁን። እስኪ ኢየሱስ ጌታ ነው። እንደገና አልሰማዎችም? እስኪ ኢየሱስ ጌታ ነው። እንደገና እግዚአብሔር አምላክ የተባረከን። እንኳን ለ13ኛው ዓመት በዓል አደረሰን። ጌታን እጅግ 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 በጣም እንባርከዋለን። እስኪ ከኔ ጋር ሁኑና ይህን ጌታ በጭብጨባ ዓለም ሁሉ የሚያከብሩ በዓል መስሎኝ ነበር። እናንተ ብቻ መሆናችሁን አላወኩም። ዓለም ሁሉ ተሰብስቦ ተጠራርጎ ወደ ሪዮ ሄደዋል። ወደ ምንድን ነው የሚባለው? ወደ ብራዚል፣ ወደ ሪዮ ቁጥር አደነጋገሩ ነው። 31ኛውን ነው የሚያከብሩት። እኛ 13ኛውን ነው። ወደፊት ነው። እስኪ የገባው ፍራማ ኧረ ዘመን መጣ ምትል እስኪ በጭብጨባ ነበልታ ጌታ ማለት ነው። ጌታ ኢየሱስ ጌታ 13ኛውን ዓመት እግዚአብሔር አምላክ እንድናከብር ያለፉትን ዓመታቶች ዞር ብለን ስናይ የአንዳንዷን ዓመት የእግዚአብሔር እጅና የእግዚአብሔር ጣት፣ የእግዚአብሔር ምሕረት፣ የእግዚአብሔር በጎነት በስቶልን በዚህ ድረስ ነው። ስለዚህ በዓል ለማድረግ ሌላ ኮንፈረንስ ለማድረግ አይደለም። የዚህ ኮንፈረንስ ዋናውና ትልቁ ምክንያት ምስጋና ነው። እስኪ አሜን አሜን። ረዳኸኝ፣ ስለዚህ አመሰግናለሁ። እኔና እናንተ እንኳን አሁን በርዝዴይ እንባባል የለም ሃፒ በርዝዴይ ምናምን እንባባላለን እና የኢግል ክርስቲያን ወርሺፕ ሴንተር 13ኛውን ዓመት ሴሌብሬት ሲያደርግ ሌላ አይደለም፣ አንተ ወለድክ፣ አንተ አሳዳጊ ነህ፣ ስለዚህ እግዚአብሔር ይገባሃል እያለ ነው። እስኪ የሚገባውን አምላክ እንደገና በጭብጨባ ነው ተባርኩት። 13 ቁጥር ብዙ ነገር አለው፣ ብዙ የራሱ ነገር አለውና 13 ቁጥር እዚህ ሀገር በምዕራባዊው ባህል ከእኩይታ ጋር የተያያዘ መጥፎ ዕድል ጋር የተያያዘ እና በ2013 ከዛ ከኢኮኖሚክ ዳውን እንትኑ በኋላ ከዚህ የሚባለው ሜልት ዳውን በኋላ የመጀመሪያው ዕጣ የሌለበት ዓመት የተባለው 2013 እና በ13 በጣም የከፋ ነገር ይመጣል ብሎ ሲጠብቁ በዚህ ዓለም ላይ እግዚአብሔር ለእኛ የተለየ ነገር ቤት የሰጠን ያኔ ነው። እስኪ የገባው ፍራማ ዓለም ሁሉ ክፉ ነገር ይሆንብናል ብሎ ሲጠብቅ እግዚአብሔር ቤት ሰጠን፣ ተአምር ሰርተው አኖረን። እስኪ አሜን አሜን። እስኪ የገባው በጭብጨባ ነበልታ ጌታ ነበር። 10ኛው ዓመት ነበር ስናከብር የነበረው። በ10ኛው ዓመት 13 በ2013 ይሄ ተአምር ሆነ። ስለዚህ አሁን 13ኛው ደግሞ የእኛ በዓል ሲመጣ እኛ ለምደናል። ሁል ጊዜ 13 ቀን በሩ የሚሰበርበት ዓመት ነው ብለናል። ዛሬም ኤክስፔክት አንድ የሆነ ታላቅ ነገር በሕይወታችን ይሆናል። እስኪ አሜን አሜን። አይን ያላየው ጆሮ ያልሰማው ለሚወዱት እግዚአብሔር የሰወረው ነገር ይሆንልናል። የሚያምን ሰው እስኪ እንደገና በጭብጨባ ነው በልተከፍ ያለው ጌታ። ስለዚህ ይህንን በዓል ስናስብ ማንንም ማሰብ አልቻለም። ለዚህ ቤት እንደ አባት በሕይወታችን ምራችን አሳልፈን የሰጠው የእግዚአብሔር ሰው በመካከላችን አለ። ስለዚህ በእሱ አባታዊ ቡራኬ ነው የምንገባው። አስገራሚ ነገር ይሆናል። እንኳን ደህና መጣ ብሉት ፓስተር ቶሎሳ። በጣም ብትወዱት እንደገና በጭብጨባ ጌታን ባርኩ። ስለዚህ እግዚአብሔር ለኢየሱስ በዓመታት መካከል ሲዝን እንደሆነ ሊደርሺፕ በዓመታት መካከል የእግዚአብሔርን ሀሳብ በምንም ባልተቋረጠ ባልቀዘቀዘ ባልደከመ ቁርጠኝነት የእግዚአብሔርን ስራ እየሰራ ባለፉት ዘመናቶች ዛሬም በዚህ ትውልድ መካከል እየሰራ ያለውን የእግዚአብሔር ነገር እያየው ጌታን እጅግ በጣም አድርጌ አመሰግናለሁ።
ባይኖቻችን ፊት እግዚአብሔር አምላክ ስላስቀመጣቸው እንደዚህ አይከንስ እንደዚህ እያየናቸው የምንሄዳቸውን ሰዎች እግዚአብሔር ስለሰጠን ጌታን እጅግ በጣም እንባረካለን። እግዚአብሔር አምላክ የተባረከ ይሁን። ሁሌ ባየሁት ቁጥር ደግሞ ብሶበት ነው የማገኘው። ኃይል ጨምሮ ኃይል ሁሉ በቃ መጽሐፍ ቅዱስ እንደ ዕድሜ ሁሉ ኃይል እንዲሆናል ነው። ስለዚህ ጌታን እጅግ በጣም እንባረካለን። በዚህ ዛሬ በዚህ ሰዓት በዚህ ምሽት የመጀመሪያው ፕሮግራም እሱ ወደዚህ ይመጣና የእግዚአብሔርን ቃል ሼር ያደርግናል። ይሄንን አንድ ነገር እናደርጋለን። ባለፈው ኢትዮጵያ በሄደበት ጊዜ በፋሲካ በዓል የተዘጋጀውን በጣም አስገራሚ የሆነውን ኮንፈረንስ በካፕቸር አድርገውታል። በዲቪዲ ፕሮፌሽናል የተሰራ ነው። በጣም የሚያስገርም ነገር ነው ያለበት። ስለዚህ እያንዳንዱ ሰው እንዳያመልጡ ስለተባለ ዋጋውን በጣም ወረደን በ5 ብር ብቻ። ስለዚህ እያንዳንዱ ሰው የያዘው ይግባ። ይሄንን ሚኒስትር የምንደግፍበት እና የምንባረክበት ነው። ሌላውን ማስታወቂያ ቀስ እያልኩ ጊዜው እያለፈ ሲሄድ እነግራችኋለሁ። የእግዚአብሔር ሰው በቀጥታ በጭብጨባ እንቀበሏለን። ሴሌብሬት የሚያደርግ ህዝብ እንደሱ ይናገራል። ከፍ ያለ ድምፅ ከእናንተ ይጠበቃል መሰለኝ። እንደምን ከረማችሁ? ከዚህ እንዳትሉ። እግዚአብሔር ህዝብ ወደ ላይ እንጂ ወደ ታች አይደለም እና ስለዚህ በዚህ ነው የምትቀጥሉት ማለት ነው ለወደፊት። ከዛም ወጣችሁ ከዛ እኮ ነው ረዲም ያደርጋል። እነሱ እኮ የሚሉትን ስላጡ እኛ ግን የምንለው ለዘላለም እስከ ዘላለም ለእግዚአብሔር እንኳን ለ13ኛው ዓመት ላይ እንኳን አደረሳችሁ እላለሁ። አንዳንድ ጊዜ የመድረስን ምስጢር የሚያውቁ ኢትዮጵያውያንን በተለያዩ ቦታ አግኝቻለሁ። በእስራኤል ምድር፣ በጣሊያን ሀገር፣ በኖርዌይ፣ በስዊድን፣ በአትላንታ በተለያየ ቦታ የመድረስ ምስጢር የመድረስ ነገር የገባቸው ለነሱ በቃ መድረስ የሞትና የህይወት ጉዳይ። በሳራ በረሃ በሊቢያ መንገድ የተጓዙ፣ በኡጋዴን በረሃ ወደ ሶማሊያ የተጓዙ፣ በጅቡቲ እነዚያ በበረሃ የሄዱትን ሰዎች የመድረስ ምስጢርና ደስታ ምን እንደሆነ ጠይቋቸው። ምክንያቱም ብዙዎቹ በተለያዩ ቦታዎች በመንገድ ላይ ቀርተዋል፣ አልደረሱም ማለት አልተሰማም፣ ታሪካቸውም አልተሰማም፣ ምን እንዳደረጉ ምን እንደሆነ አልተሰማም እና አልደረሱም ማለት ነው። የደረሱ ሰዎች ግን የት እንደደረሱ ስማቸውና ታሪካቸው ይሰማል። እስራኤል አምላክ እግዚአብሔር 13 ዓመት እናንተን ጠብቆ ለዚህ ማብቃቱ ትልቅ ብድግ ብላችሁ በእልልታ በጭብጨባ እንኳን ያ ሌባ አላፈረሳችሁ አላገኛችሁ፣ እንኳን መድረካችሁ ምስክርነታችሁ ጸና፣ እንኳን ዛሬ እንዴት
በኢየሱስ እንዳስጀመራችሁ ደግሞ በበለጠ ኃይልና ራእይ እንኳን አስቀጥላችሁ የደረሰ ሕዝብ አሜን ይላል። የደረሰ ሕዝብ እልል ይላል። ክብር በሰማይ ክብር በምድር ለሰራዊት ጌታ ለእግዚአብሔር ይሁን። እግዚአብሔር ሆይ አንተ ለዘላለም ዘላለም እግዚአብሔር እንዳንተ ያለ ሰጪ፣ እንዳንተ ያለ ታማኝ፣ እንዳንተ ያለ ጌታ የለም። ጌታ ሆይ በደረስንበት ቦታ ሁሉ አንተ ስላደረስከን ስላሻገርከን ጌታዬ በሸለቆ ጌታዬ በተራራው እግዚአብሔር ሆይ በሚያስፈራው ጥያቄ ውስጥ በሚከተው ሁኔታ ውስጥ ከዛ ውስጥ አንተ የእስራኤል አምላክ እግዚአብሔር ብቅ ብለህ ጌታዬ ስላሻገርከን በሕይወት ስላሻገርከን በምስጋና ስላሻገርከን በድል ስላሻገርከን በእውነት ስላሻገርከን ማሻገር ብቻ ሳይሆን ደግሞ ውርስን በፊታችን አስቀምጠን የምንወርሰው ምድር ስላለ የምንወርሰው ሕዝብ ስላለ ከተማ ስላለ ክብር በሰማይ ክብር በምድር ላንተ ይሁን። አንተ ለዘላለም ዘላለም ጌታ እንዳንተ ያለ ማንም የለም። ስሜ አሁንም እስከ ዘላለም ይሁን። ስሜ የተቀደሰ ነው። ስሜ በእኛ ላይ ይቀደስ። በክርስቶስ ኢየሱስ ሰሞኑን 4 ጊዜ ነው ያለውና 4ቱም ጊዜ አንድ በሕይወታችን ውስጥ አስፈላጊ የሆኑትን ነገሮች ለማካፈልና ከዛ ማታ ቀብተን ለሁሉም እንጸልያለን። እንደዛ ተሰማ ማታ ሲጸልይ እግዚአብሔር ለዘላለም ዘላለም እግዚአብሔር እና ስለዚህ ዘማሪ ምን አለ? የምነቅለውን ነቅሎ የምተክለውን ተክሎ በእውነት ይለውጠኛል። ያ ነው የሚያስፈልግ፣ ሌላ አይደለም፣ ሌላ ታሪክ አይደለም። አሁን እኔ በብዙ ዘመን እንግዲህ ያየኋት ማለት ባየሁ ዘመን በእውነት በብዙ የሀገር ፊት የቆዩ ሰዎች የጸኑ ሰዎች እግዚአብሔር ከውስጣቸው እሾውን ነቅሎ ከውስጣቸው ያ መራራው ሕይወት ነቅሎ በቃ ክርስቶስ ኢየሱስን በውስጣቸው አድርጎ ለራሱ ክብር ያቆማቸው ሰዎች ናቸው የሰለሙ። እኛ አንዳንድ ነገሮችን መረዳት ያስፈልገናል። መረዳት የሚገቡ ነገሮች ስላሉ እሱን እንመለከታለን። ሁላችን እንደምናውቀው ሰው ከአባቱና ከእናቱ በስጋ የሚወለደው አንድ ጊዜ ነው። በምንም አይነት ተአምር ሁለተኛ በስጋ አይወለድም። ያው የመጀመሪያው ልደቱ ዘሩም፣ ቋንቋውም፣ መልኩም፣ ቦታውም፣ ታሪኩም፣ ውርሱም፣ አድራሻውም፣ ጾታውም ይወስናል። በአንድ ሰው ወሰነ።
ሁለተኛ አይወለድም። እንዲሁም በክርስትና ሃይማኖት ሰው ለእግዚአብሔር መንግስት በመንፈስ ቅዱስ ዳግመኛ የሚወለደው አንድ ጊዜ ብቻ ነው። ያ ደግሞ ልደት የመሰረት ሁሉ መሰረት ነው። ያልተወለደው ልጅ ማሳደግ አይቻልም። ሰው በጌታ መንግስት፣ በጌታ ቃል፣ በጌታ ኃይል ለማደግ መወለድ አለበት። ያልተወለደ አድግ በምንም አይነት። በዛ ልደት ደግሞ በእግዚአብሔር መንግስት ውስጥ፣ በእግዚአብሔር ቤተሰብ ውስጥ፣ በእግዚአብሔር ምሕረት፣ በእግዚአብሔር መንገድ፣ በእግዚአብሔር አጀንዳ ውስጥ ይገባል። በዛ ውስጥ መንገዱን ይጀምራል ማለት ነው እና በዛ ልደት የእግዚአብሔር ልጅ ሆኖ ይቆጠራል። ስሙ፣ ታሪኩ፣ ውርሱ፣ አድራሻው፣ ዘሩ፣ ቋንቋው፣ ዴስቲኔሽኑ፣ መንፈሳዊ ዲኤንኤው ለዘላለም ዘላለም ይለወጣል። የዓለም ሕዝብ ችግር ይሄ ነው። እንደተለወጠ አቅም ቋንቋው፣ ዘሩ፣ ስሙ እንደተለወጠ ስለማያውቅ ዘሬ፣ ቋንቋዬ፣ ጾታዬ፣ መልኬ ምናምን እያለ ወደ ጦርነት ሄደ። ምንም የሚያዋጋን ምንም የሚያጣላን ነገር የለም። ከሰማይ የተወለደ ሰማያዊ፣ ከእግዚአብሔር የተወለደ የእግዚአብሔር ማይተም ስላለበት ከዛ ሁሉ ዓለምን ከሚያጨቃጭቅ ከሚያጣላ ዓለምን ከሚያለያይ ነገር ሁሉ ነፃ ይወጣል። ኢየሱስ ክርስቶስ ነፃ ወጣን። አሜን። ነፃ ወጣን። ክርስቲያን ከማይጠፋ ዘር በሕያውና በዘላለም በሚኖር በእግዚአብሔር ቃል ዳግመኛ ተወልዷልና አዲስ ፍጥረት። እኔ አዲስ ፍጥረት ነኝ በሉት። አዲስ መንፈስ፣ አዲስ ስም፣ አዲስ አድራሻ፣ አዲስ ዘር፣ አዲስ ዓላማ፣ አዲስ ሕይወት፣ አዲስ መታወቂያ፣ አዲስ መንግስት፣ አዲስ ውርስ፣ አዲስ ራእይ ከእግዚአብሔር የተሰጠው ስለሆነ የማይጠፋ ዘላለማዊ ዘር። በእናንተ ውስጥ ያለው ራእይ በምንም አይነት አይሞትም። በእናንተ ውስጥ ያለው ሕይወት ለዘላለም ዘላለም አይሞትም። ኢየሱስ ክርስቶስን መቀበል ማለት ያን ዘላለማዊን ሕይወት መቀበል ስለሆነ ያን የተቀበለ ሰው ለዘላለም ዘላለም ሞትን አይ ሰዎች ሞት ብለው የሚሉት የስጋን እረፍት ከስጋ ማረፍ ማለት ትልቅ ነገር ነው። እሱ ባይኖር ሰው ምን ይሆን? በስጋ ማረፍ እሱ እረፍት ግን በጌታ በዘላለም ወገኖቼ ይህ ሁሉ የሚሆነው መሰረታዊ በሆነው ዳግመኛ ልደት ነው። ጌታ ኢየሱስ ክርስቶስ የአይሁድ አለቃ ለሆነው ለኒቆዲሞስ የገለጠው ምስጢር ይህን ምን አለም? እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔር መንግስት ሊያይ አይችልም። ይሄ የዳግመኛ ልደት ጉዳይ በጣም እያሳሰበኝ ነው የመጣው። ምክንያቱም በቤተ ክርስቲያን አካባቢ ሪሊ ይሄ ፊት ለፊት ይሄ ዳግመኛ መወለድ ዲቫይን ኤንካውንተር ነው። ጌታን በምሕረቱ በቸርነቱ በፍቅሩ ፊት ለፊት
በሕይወታችን ውስጥ ገብቶ ታሪካችንን ለዘላለም ይለውጠዋል። ስለዚህ ጌታ ኢየሱስ ምን አለ? እውነት እውነት እልሃለሁ አለው ለኒቆዲሞስ፣ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም። ዮሐንስ ወንጌል ምዕራፍ 3 ቁጥር 3 ላይ ምን ማለት ነው? ሰው አይሁዳዊ ስለሆነ፣ ሰው እስራኤላዊ ስለሆነ፣ ሰው ሃይማኖተኛ ስለሆነ፣ ሰው ጸሎተኛ ስለሆነ፣ ሰው ጾመኛ ስለሆነ የእግዚአብሔርን መንግሥት ሊያይ አይችልም። ይጾማሉ፣ ይጸልያሉ። ኢትዮጵያ በሃይማኖት ቡካታ ነው የተሞላችው። ገና ሳይነጋ በቃ ጩኸቱ ያሰጋባል። ድምፅ ማጉሊያው እየጨመረ መጣ። ጸሎት ነው ይባላል። ያ ጸሎት በምድሪቷ ላይ ለምን እንደማይሰራ እኔ አይገባኝ። ጸሎት ነው ይባላል። የምድሪቷን ረሃብ አላቆመ፣ የምድሪቷን ግፍት አላቆመ፣ መጠላትን አላቆመ። ምን እንደሚያደርግ አላውቅም። መቼ እንደሚሰራ ነው ያላል። ታውቃለህ ፓስተር ታዬ ታውቃለህ ይሄ ነገር መቼ እንደሚሰራ? እኔ አላውቅም። ስለዚህ ሰው ሃይማኖተኛ ስለሆነ፣ ጾመኛ ጸሎተኛ ስለሆነ እግዚአብሔር መንግሥት ሊያይ አይችልም። አዎ ሰው ኦርቶዶክስ ስለሆነ፣ ካቶሊክ ስለሆነ፣ ፕሮቴስታንት ስለሆነ፣ ጴንጤ ስለሆነ የእግዚአብሔር መንግሥት ሊያይ አይችልም። እነዚህ የማህበር ስሞች ናቸው፣ የመታወቂያ ስም። እሑድ የት እንደሚሄዱ ለመናገር የሚጠቀሙት ስም ነው እንጂ ምንም ለዘላለም ቦታ የሌላቸው ነው። አንዳንዶቹ ያን ስም ያመልኩታል፣ ምናምን ያደርጉታል። ምክንያቱም የሚያመልኩት ነገር ስላልገባቸው። በእግዚአብሔር ቃልና በመንፈስ ቅዱስ ዳግመኛ መወለድ ለእያንዳንዱ ሰው ይኖርበታል። በተለይ በክርስቲያን ቤተሰብ ውስጥ ያደጋል ተወለደ። ምንም በሕይወታችሁ በቃ ስላደጋችሁበት እንጂ ለውጥ ያላያችሁ ask yourself if you ever encountered the Son of God, እግዚአብሔር ልጅ ኢየሱስን ፊት ለፊት ኤንካውንተር አድርጋችሁ እንደው ተገናኝታችሁ እንደው ጠይቁ። እንደገና ይላል በእግዚአብሔር ቃልና በመንፈስ ቅዱስ ዳግመኛ ያልተወለደ ሰው የእግዚአብሔርን መንግሥት አይወርስም፣ አይገባበትም። ያ ብቻ አይደለም፣ እግዚአብሔርን አያውቅም፣ እግዚአብሔርን አያመልክም። ሁሉም ከንቱ ጥረት ብቻ ነው። ይህ የጌታ ኢየሱስ ክርስቶስ አባባል ለዓለም ሃይማኖቶች በሙሉ አስደንጋጭ ማስጠንቀቂያ ነው፣ ግብዣ ነው፣ መንገድ ነው። ሌላ ነገር አለ። ሰው እውነተኛ የሆነና መሰረት ያለው የማዳግም ለውጥ ለአንድና ለዘላለም የሚለወጠው ቅድም እንደተዘመረ ዳግመኛ ተወልዶ በመንፈስ ቅዱስ ተሞልቶ ቀን በቀን በእግዚአብሔር ቃልና ምሪት እያደገ ሲሄድ በሉቃስ ወንጌል ምዕራፍ 2 ቁጥር 52 ላይ ኢየሱስም ደግሞ በጥበብና በቁመት በሞገስም በእግዚአብሔርና በሰው ፊት ያድግ ነበር ይላል። ኢየሱስም ደግሞ የእግዚአብሔር ልጅ ነው። በጥበብና በቁመት በሞገስ በሰውና በእግዚአብሔርና በሰው ፊት ያድግ ነበር። ዛሬ ችግራችን
በሰውና በእግዚአብሔር ፊት የሚያድጉ ልጆች አናይም። በሰውና በእግዚአብሔር ፊት በሞገስ የሚያድጉ ብዙ አናይም። አንድ ችግር ስላለ ነው። ተለወጡ እያልን እናጭበጭባለን። ተንደው ትራንስፎርምድ ሆኖ ብለን እንላለን። ተለወጠ ሲባል እንደገና ተመልሶ ወደ በሞገስ በቁመት በእግዚአብሔርና በሰው ፊት ማደግ እግዚአብሔር ይስጣችሁ። የእስራኤል ቅዱስ እግዚአብሔር ለዛ ያብቃችሁ። ከዛሬ ምሽት ጀምሮ በሞገስ በእግዚአብሔር መመላለስ፣ በእግዚአብሔር እውቀት፣ በእግዚአብሔር ማስተዋል፣ በእግዚአብሔር ጥበብ መመላለስን የእስራኤል ቅዱስ እግዚአብሔር ይሙላባችሁ። ስለዚህ ከዚህ ስትወጡ ጎረቤት የሚያየው በቁመት በሞገስ እግዚአብሔር እውነት እያደገ ያለው ሕዝብ ያያል። ስብከት አያስፈልገው፣ መጥቶ ይመለከታል። መጥቶ ይመለከታል። ወገኖቼ ሰው በጌታ አምኖ ዳግመኛ በመወለድ መዳኑ የዘላለም ሕይወት ማግኘቱ ከሁሉ የሚበልጥ ተአምሩ የተአምር ሁሉ ተአምር። ይህ በዚህ ምድር ላይ እያለን የማይገባ ምስጢር ነው። እኔ መዳኔ አይገባኝም፣ አልገባኝም፣ እደነቃለሁ። ስለ ጌታ ሳስብ አስቤ ያደረገው ሁሉ እየቆጠርኩ ወደ መዳኔ በሚመጣበት ጊዜ በጣም እደነቃለሁ። ጌታ እንዳለ ጓደኞች ነበሩ፣ በትምህርት የሚበልጡ በሁሉ ነገር የሚበልጡ፣ በቃ የፈለጋችሁን ጥሩ፣ በቃ በሁሉ የሚበልጡ። ከእነሱ አልፎ እኔ መልካም ሰው ስላልሆንኩ አይደለም፣ መዳን አስደናቂ ምስጢር። ይሁንና አብዛኛው የመጽሐፍ ቅዱስ መልእክት የተጻፈው ዳግመኛ ለተወለዱና በመንፈስ ቅዱስ ለሚረዱት፣ በእግዚአብሔር ቃል ማደግ፣ በእግዚአብሔር ቃል መታነጽ፣ በእግዚአብሔር ቃል መፈታት፣ በእግዚአብሔር ቃል መፈወስ የሚቻል የመጽሐፍ ትርጉም ሲገባል ይህ ቃል ትርጉማል። በዚህ ቃል ውስጥ እጅግ የሚያስደንቁ ወንዞች አሉ፣ ምንጮች አሉ፣ ውቅያኖሶች አሉ። ያላየን አይናችን በቃ ያነብና ይንከባለላል። ነገሩ አይገባንም። ነገር ግን እግዚአብሔር እዚህ ውስጥ ያስቀመጠው ነገር ማለቂያ የሌለው ነገር። ሰው መንፈስ ነው፣ ነፍስ አለው፣ በስጋ ውስጥ ይኖራል። ሰው መንፈስ ከሌለ ሰው አይባልም። ሰው ነፍስ ከሌለው ሰው አይባልም። ሰው ስጋ ከሌለው ሰው አይባልም። ሰውን ሰው የሚያደርጉት እነዚህ ሶስት ናቸው። ሐዋርያው ጳውሎስ በአንደኛ ተሰሎንቄ መልእክቱ በምዕራፍ 5 ቁጥር 23 ላይ የሰላም አምላክ ራሱ ሁለንተናችሁን ይላል፣ ሁለንተናችሁን ይቀድስ፣ መንፈሳችሁ፣
ነፍሳችሁ ሥጋችሁ ጌታችን ኢየሱስ ክርስቶስ በመጣ ጊዜ ያለ ነቀፋ ፈጽሞ ይጠበቁ ይላል። መንፈሳችሁ፣ ነፍሳችሁ፣ ሥጋችሁ ያለ ነቀፋ። ይህንን ነገር መረዳት ይህንን ነገር ለመረዳት ምንድን መንፈስ ምንድን ነፍስ ምንድን ሥጋስ ምንድን ብለን ይህን ካልተረዳን በስተቀር በእግዚአብሔር ፊት ማደግ አንችልም። ብዙዎች ሰዎች ተስፋ የቆረጡ ወደ ኋላ የሚመለሱ የዚህ ነገር ምስጢር ስላልገባቸው ወገኖቼ፣ ሞት ወደ ሰው የገባው በመንፈስ ነው። አዳም ከሁሉ በፊት የሞተው በመንፈሱ ነው። ከእግዚአብሔር የተለየው በመንፈሱ ነው። በሥጋማ ረጅም ዘመን ኖሮ ነው የሞተው፣ ወደ 900 ዓመት። በሥጋ አይደለም የሞተው፣ በመንፈስ ነው። ሞት በመጽሐፍ ቅዱስ ውስጥ ከእግዚአብሔር መለየት፣ ለዘላለም ዘላለም ከእግዚአብሔር መለየት። የአዳም ኃጢአት ከእግዚአብሔር መለየትን ያመጣ በምንድን ነው? በሥጋው ሳይሆን በመንፈስ። በመንፈስ ሪሌሽንሺፑ አቆመ ማለት he couldn't relate to God ያሉ ሞት የተባለው እና ስለዚህ ሞት ወደ ሰው የገባው በመንፈስ እንደሆነ ሕይወትን ወደ ሰው የሚገባው በመንፈስ ነው። እንድ ልብ እንድታደርጉ እፈልጋለሁ። ሞት ወደ ሰው ሕይወት የገባው በመንፈስ ስለሆነ ከእግዚአብሔር መለየት በመንፈስ ስለሆነ እንዲሁ ደግሞ ሰው ወደ እግዚአብሔር መንግሥት የሚገባውና ሰው ለዘላለም የሚቀደሰው በመንፈስ ነው። ርኩሰት ወደ ሰው የገባው በመንፈስ እንደሆነ ቅድስና ወደ ሰው የሚገባው በመንፈስ ነው። ሰው ጌታን ሲቀበል ዳግመኛ ሲወለድ ዳግመኛ ተወልዶ አዲስ ፍጥረት የሚሆነው በመንፈሱ ነው። ነገሩ የእግዚአብሔር ስራ ወገኔ፣ ይህ ልብ እንድታደርጉ እፈልጋለሁ። የእግዚአብሔር ስራ በመንፈሳችን ላይ የምንቀደሰው በመንፈስ ነው። ከእግዚአብሔር ጋር የምንታረቀው በመንፈስ ነው። ስለዚህ ሰው ጌታን ሲቀበል በመንፈሱ ነው የሚቀበለው። ነፍሱና ሥጋው ዳግመኛ አይወለዱም። እኔ ጌታን እንደተቀበል ተለወጡ፣ ውስጤ ተለወጠ እንጂ ሥጋዬ አልተለወጠም፣ ፊቴ አልተለወጠም፣ ነገሬ አልተለወጠም። እና እንዳለው ነበርኩ። አዲስ ሰው ሆንኩኝ። በመንፈሴ አዲስ ሰው፣ እግዚአብሔር የምናገረው እግዚአብሔር ያደረበት ሰው ሆንኩ በመንፈስ። ሥጋዬ ግን ያው እንደ ዱሮ ይራባል፣ እንደ ዱሮ ይጠማል። ልዩ ነው። በዚህ አካባቢ በዚህ ቤት ውስጥ ፈተና በዛብኝ ይላል። በመንፈሳችሁ ተፈትናችሁ እንደማታውቁ
ማናችሁም በመንፈሳችሁ ተፈትናችሁ አታውቁም። ፈተናችን በስጋ ላይ ነው እንጂ በመንፈስ ላይ አይደለም። በመንፈሳችሁ ፒዛ ተርባችሁ አታውቁም። በመንፈሳችሁ ይህንን ባደርግ የሚል ነገር በውስጣችሁ መጥቷል። መንፈሳችሁ እግዚአብሔርን ያገኘ መንፈሳችሁ ሁልጊዜ መዘመር፣ ሁልጊዜ መጸለይ፣ በጌታ ወደ ማደግ ነው የሚጠማው እንጂ ስለ ዓለም አይጠማም መንፈስ፣ ስለ ሥጋ አይጠማም መንፈስ። በዓለም ላይ ያሉት በሙሉ በመንፈስ ላይ ስልጣን የላቸውም። ስልጣን ያላቸው በሰዎች አእምሮና በሰው ልብ ሥጋ ላይ። ስለዚህ ነው ወገኖቼ ነፍሱና ሥጋው ሰው ዳግመኛ ስለማይወለድ አዲስ ፍጥረት አይሆኑም። እንደ መንፈስ በቅጽበት አይቀደሱም። የሥጋ ችግር የአእምሮ ችግር ይሄ ነው። ጌታ ኢየሱስን በተቀበልኩ ቀን በቅጽበት ነው ሕይወት የተለወጠው። ትዝ ይለኛል። በመንፈሴ በቅጽበት ተለወጥ። ቋንቋዬ ግን አልተለወጠም። አካሄዴ ግን አልተለወጠም። አዎ በእርግጥ በሕይወቴ ላይ ኢንፍሉዌንስ ነበራቸው። ነገር ግን አሁንም ያው የድሮ ረሳ ነው ነበር እና አሁንም ነኝ። ስለዚህ ነው ወገኖቼ ፈተና በክርስቲያን ላይ የሚበዛው። ክርስቲያን የመንፈስ ፈተና የለው፣ የነፍስና የሥጋ ፈተና ነው። ነፍስ እውቀቷን የምታገኘው ከአምስቱ ሕዋሳቶች ከማየት፣ ከመስማት፣ ከመዳሰስ፣ ከማሽተት፣ ከመቅመስ። ይህንን በትምህርት ቤት ሁላችሁ ተምራችሁ ዘንምና በእነዚህ በኩል የሚመጣው እውቀት መጥፎ ነው ማለት አይደለም። እነዚህም የእግዚአብሔር ስጦታዎች ናቸው። በምድር ላይ የምንኖረው በእነርሱ በእነዚህ ከምናገኝ ትምህርት ቤት የምንሄድበት ጊዜ ትምህርት ቤቱ ጎበዝ ይባላል። በመንፈስ አይደለም ጎበዝ ይባላል። በሚሰማው፣ በሚያው፣ በሚዳሰው፣ በሚቀምሰው ነገር ነው ሰዎች ከፍተኛ ደረጃ የሚደርሱት ፒኤችዲ የሚይዙት። ሌላ ነገር መገለጥ መጥቶላቸው አይደለም። በዚህ እግዚአብሔር ናቹራሊ በውስጣችን ባስቀመጣቸው በእነዚህ አምስቱ ሕዋሳት የዓለምን ነገር እንማራለን። የዓለምን ነገር በዓለም ውስጥ የምንኖረው በእነሱ እውቀት ነው። አሁን ዛሬ መኪና ነድታችሁ የመጣችሁ በመንፈስ አይደለም የነዳችሁ። በመንፈስ ከነዳችሁ እኔ በመንፈስ መንዳቴ ነው እና ብላችሁ ንገሩኝ። መንገድ ላይ አልወጣም። በመንፈስ መኪና እንነዳ። በመንፈስ ምግብ በልቶ የሚያውቅ ሰው አለ? በመንፈስ ውሃ ጠጥቶ የሚያውቅ ሰው አለ? በመንፈስ የተራበ ያለ የለም። ሥጋ ነው የምራበው። ነፍስ ነው የምራበው። ስለዚህ እነዚህ ነገሮች ካልተረዳን በስተቀር የብዙዎችን ሕይወት ሰይጣን የሚያንከራትተው እውቀት ከማጣት የተነሳ ነው። የትኛው እውቀት የትኛው እንደሆነ ስለማናውቅ ስለዚህ ወገኖቼ በዚህ ምድር የምንኖረው በእነዚህ እውቀት ነው። ሰው በዛ የምንኖረው በእነዚህ ከሚያገኘው እውቀት ነው።
ነገር ግን በእነዚህ በሚገኘው እውቀት ውስጥ ማለት በመዳሰስ በማየት በመቅመስ በእነዚህ በሚገኘው ውስጥ ጽድቅ የለም፣ ቅድስና የለም፣ ሕይወት የለም፣ ትንሣኤ የለም፣ ምሕረት የለም፣ መንፈስ የለም፣ ራእይ የለም። እነዚህ ቋንቋዎች አዳዲሶች ናቸው። አንድ ትምህርት ቤት የግብረ ገብ ክላስ ወይም ደግሞ የሃይማኖት ትምህርት ክላስ ካልሆነ ጽድቅ የሚባለው ነገር በሳይንስ አምጥባችሁ ታውቃላችሁ? ጽድቅ የሚባል ነገር ያን ሁሉ ጥቅም ሌላ ነገር ቀርቶ ፍቅር የሚባል ነገር እንደሌለ ታውቃላችሁ? አትሰሙም? ክላሱ ከአንደኛ ክፍል እስከ ፒኤችዲ ብትሄዱ ፍቅር የሚባል ነገር አንድ ረፍተ ነገር አልተጻፈም። ሳይንሳዊ አይደለም። ያን ሁሉ ለሰው የሚያደርግ ያን ሁሉ ለሰው የሚጠቅም አንድ ነው። ስለዚህ በእነዚህ እንትኖች ውስጥ በእግዚአብሔር መንፈስ ካልሆነ ቅድስና፣ ትንሣኤ፣ ምሕረት ምን እንደሆነ ምሕረት የሚባል በሳይንስ ውስጥ የለም። ይቅርታ የሚባል በሳይንስ ውስጥ የለም። የተፈጥሮ እውቀት የእግዚአብሔር ስጦታ ቢሆንም ለእግዚአብሔር ክብር የሚውለው በመንፈስ ቅዱስ ቁጥጥር ስር ሲሆን ብቻ ለእግዚአብሔር የማይገዛ ችሎታ መርገም። አንድ ጊዜ የአዲስ አበባ ዩኒቨርሲቲ አስተማሪዎች ዲቮሽን አድርግ ብሎ ጠሩ እና እንደዚያ አዩዋቸውና ብዙ ጓደኞች አሏቸው በጣም ከእናንተ የሚበልጡ ኢንቴሊጀንት የሚሆኑ ይችላሉ። ነገር ግን ለእግዚአብሔር ያልተሰጠ አእምሮ የተረገመ አእምሮ ነው። የተረገመ አእምሮ ነው። እነዚህ በጣም ግሩም ጭንቅላት ብሬሌን ናቸው የተባሉ አእምሯቸው ወደ ኢየሱስ ካላመጣቸው በስተቀር ትዳር መያዝ አይችሉም። ኑሮ የላቸው። ኑሯቸው ሲጋራ፣ አልኮል፣ ዝሙት፣ ይህ ብቻ። የተረገመ አእምሮ። እግዚአብሔር የሰጣችሁ ማንኛውም ነገር አምጥታችሁ በጌታ እግር ስር ካላስቀመጣችሁ ለመርገምና ለሞት። እግዚአብሔር የሰጣችሁ በሙሉ አምጥታችሁ ጉልበት አላችሁ፣ ራዕይ አላችሁ፣ ገንዘብ አላችሁ፣ እውቀት አላችሁ፣ ምንም የፈለገው አምጡና እነሆ ትሉ ለበረከት ይሆናል። ያለበለዚያ ለመርገም ለጥፋት ይሆናል። ሐዋርያው ጳውሎስ እንደዚህ ያለውን ሰው ፍጥረታዊ ሰው ይለዋል። ፍጥረታዊ ሰው፣ ዳግመኛ ያልተወለደ ሰው በአንደኛ ቆሮንቶስ ምዕራፍ 2 ቁጥር 14 ላይ ለፍጥረታዊ ሰው የእግዚአብሔር መንፈስ ነገር ሞኝነት ነውና አይቀበሉም ይላል። ለፍጥረታዊ ሰው እምነት ሞኝነት ነው፣ ጸሎት ሞኝነት ነው፣ ስብከት ሞኝነት ነው፣ አምልኮ ሞኝነት ነው። ምክንያቱም ለአእምሮ አፒል አያደርግም። አእምሮ ይህን ሊረዳ አይችልም። በአምስቱ ሕዋሳቶች በኩል ከሚያገኘው እውቀት አልፎ ምንም የለውም። ሁለ ነገሩ በቃ በመቃብር ያልፋል። በዚህም የታወቁ እነዚህ የዓለም እንትን እና ባለፈው 2 ወር ፍሎሬንስ ጣሊያን ሀገር ነበርና እኔና ባለቤቴ እነዚህ የታወቁን ማይክል አንጀሎ የሚባሉ እነዚህ የታወቁ የጣሊያን ሳይንቲስቶች የነሱ ሙዚየም ተሰቅሎ
አየ። ሁላቸውም የሉም፣ ሁላቸውም ሞተዋል። እነዚህ ሰዎች እንዴት እንደሞቱ አላውቅም። ጌታን አላገኙ እንደሆነ እኔ አላውቅም። ታውቃላችሁ፣ ምድራዊ ነገር እስከ ሞት ብቻ ነው። ሰዎች ሲቀበሩ በጣም ይደነቃሉ። በምን አይነት ጉድጓድ ውስጥ እንደሚቀበሩ በትንሽ እንደዛ ጎዛ ውስጥ ተጨምሯልና ድንጋይ እንትን ይጨምሩባቸውና ወደ ቤታቸው ሄዱ። ከዛ አልፉ። ምድራዊ በስመት ያገኘነው፣ በመቅመስ የምናገኘው፣ በመዳሰስ የምናገኘው፣ በመስማት በማየት የምናገኘው እውቀት ከዛ አልፉ ከስጋ ጋር ይቀበላል። ነገር ግን በመንፈስ ቅዱስ በውስጣችን የሚመጣውና ለዘላለም በውስጣችን የገባው መንፈስ ለዘላለም ዘላለም ከኛ አይለይም። ስለዚህ እግዚአብሔር ልጆቹን በመንፈስ ቅዱስ የዘላለም ጉዞ አስጀመራቸው ማለት ነው። ጉዞዬ እዚህ ምድር ላይ የሚያልቅ አይደለም። አንድ ቀን ይሄንን ዶንካን በቃ ትቼ ይሄዳል። ዶንካኑ ይሄዳል። ነገር ግን ጉዞዬ ለዘላለም ወደ ዘላለም መደነቅ፣ ወደ ዘላለም ምስጋና፣ ወደ ዘላለም አክብሮ፣ ወደ ዘላለም ሕይወት ወደሚያስደንቅ ጌታ በቃ ለዘላለም እንደዛ ይሆናል። ክብር ለዘላለም እስከ ዘላለም ለእግዚአብሔር ይሁን። የብዙዎቹ ጉዞ 60፣ 70፣ 80 ዓመት ነው። ከዛ በኋላ የለም። የእኛ ጉዞ ቁጥር የለውም፣ ቁጥር የለውም። ሰዎች በቃ እንደው አረጀው እንደዚህ ሆነ ምናምን እያሉ ጌታ ኢየሱስን ካላወቃችሁ አረጃችሁ። ምንም ጥያቄ ቶሎ ብላችሁ አስቡበት። ጌታ ኢየሱስን ካወቃችሁ ግን ይሄ ያረጀው ነገር አንድ ቀን ትገላገሉና ኢየሱስ ክርስቶስን ፊት ለፊት ታዩታላችሁ። ሃሌሉያ! ክብር ለእግዚአብሔር፣ ክብር ለእግዚአብሔር ለአምላካችን ይሁን። ወገኖቼ ሐዋርያው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 ላይ በዚህ ላይ የዓለም እውቀት ሁሉ፣ የዓለም ጥበብ ሁሉ፣ የዓለም ፍልስፍና ሁሉ የእግዚአብሔር ከሆነው ጋር የማይወዳደር ጥበብ የምንለው ጥበብ አይደለም። እውቀት የምንለው እውቀት አይደለም። ታውቃላችሁ? ይሄን እውቀት የምንለው እውቀት አይደለም። እውቀት በሚታይ ነገር ውስጥ የለም። የምታየውን የፈጠረ የማይታይ ነው እውቀት። እውቀት ይሄንን ወደ መኖር ያመጣው፣ ይሄንን የምናየውን ይሄንን ዩኒቨርስ ወደ መኖር ያመጣው ነው እውነተኛ እውቀት። ይህንን አይተን ይህንን እንትን እያደረግን እያገላበጥን እያጠናን እውቀት እንላለን። አዎ ለእኛ ቋንቋ ለህብረተሰብ ቋንቋ እውቀት ነው። ነገር ግን እውነተኛ እውቀት ከዚህ የሚያልፍ ዘለዓለማዊ የሆነ ታውቃላችሁ። እነዚህ ሳይንቲስቶች ወደ ላይ በሚያጠኑበት ጊዜ በቴሌስኮፕ ነው የሚያጠኑት። በቴሌስኮፕ በጣም ሩቅ የሆነው ነው የሚያጠኑት። አንድ ጊዜ ኢንተርናሽናል ተማሪዎችን ጋበዙንና እዚያ ሰንዴጎ በዓለም እስካሁን አለ የተባለውን
ወደ ቴሌስኮፕ ወሰዱ። እዛ ላይ ያወጡንና በቃ በዚህ ነው የምናጠናው፣ የትኛውን ከዚህ እነዚህ ፕላኔቶች አልፈን እነዚህ ጋላክሲዎች አልፈን የምናየው የምናጠናው በዚህ ነው ብሎ አሉ። እኔ ለማየት ሞክርኩ፣ ምንም አላየሁም። መቼኝ የምድሩ ነውና ወደዚያ መልሱኝ አልኳቸው። በቴሌስኮፕ ያጠኑታል። ምክንያቱም በጣም ሂውጅ በጣም ብዙ ስለሆነ ጋላክሲዎች 50 ቢሊየን ናቸው። እስካሁን ተቆጥሮ የተደረሰበት 50 ቢሊየን። እያንዳንዱን ጋላክሲ ከአንዱ ወደ ሌላ ለመዝለቅ 3000 ላይት ይርስ ነው የሚያስፈልግ። 300,000 ላይት ይርስ 300,000። እያንዳንዳቸው ስንት ጨረቃ አላቸው? ስንት ፀሐይ አላቸው? ስንት አንድ ፀሐይ እኛ አንድ ፀሐይ ብቻ ነው የምናየው። ብዙ ፀሐይ፣ ብዙ ጨረቃ። ይህንን ያጠናሉ በቴሌስኮፕ። በማይክሮስኮፕ ደግሞ ጥቃቅን የሆነው በአይን የማይታየውን ያጠናሉ። በቃ በአይን እያጠኑ ስንት ጊዜ እንትን እያደረጉ መገንፋ እያደረጉ 1000 ጊዜ ሚሊዮን ጊዜ እያደረጉ የማይታዩ ፍጥረታት አሉ። የእግዚአብሔር ስራ የእግዚአብሔር ስራ ህግ አይደለም። እግዚአብሔር በጣም ያስደንቃል። አንድ ምግብ ሲቀቀላል በ85 ፈረንሃይት ግሬድ ማለት ምንድን ነው የሚባለው? ዲግሪ በዛ ከተቀቀለ ሁሉም ነገር ይሞታል ይላሉ አይደለም? አሁን ግን በ100 ከተቀቀለ የማይሞት ባክቴሪያ አለ ይባላል። በቃ ልትበሎ አትክልት ታደርጋለህ። አስደንቅ እግዚአብሔር ስራ። እግዚአብሔር ድንቅ ነው። እግዚአብሔር እጅግ የሚያስደንቅ አምላክ ነው። ይህንን አምላክ በማወቃችን እንዴት ታደል፣ እንዴት ተባረክን። ክብር ለዘላለም እስከ ዘላለም ለስሙ ይሁን። የእግዚአብሔር ሀሳብ ከፍጡር ሀሳብ ይለያል። የፍጡር ሀሳብ በእግዚአብሔር ዘንድ ከንቱ የከንቱ ሰው በትክክል በክርስትና ሕይወት ለማደግ ለመጽናት ማንነቱን ማለት መንፈሱን፣ ነፍሱን፣ ስጋውን በትክክል መረዳት አለበት። ስጋ የራሱ የሆነ አቋም የለውም። ስጋ ወይም በነፍስ ስር ነው ወይም በመንፈስ ነው። መንፈስ የሚያይል ከሆነ ለመንፈስ ይገዛል። ነፍስ የሚያይል ከሆነ ደግሞ ለነፍስ ይገዛል። ነፍስ ሀሳቡን፣ ፍላጎቱን፣ ጥበቡን፣ ጥማቱን፣ ድካሙ በምድር ላይ የሚገልጠው በስጋ በኩል በሮሜ ምዕራፍ 8 ከቁጥር 5 እስከ 8 በመንፈስ የሚያስብ እንዳውም ብናነብ በጣም ጥሩ። ስለዚህ ነገር የምናገር ሮሜ ምዕራፍ 8 ከቁጥር 5 ጀምሮ ምን ይላል መሰላችሁ? እንደ ስጋ ፈቃድ የሚኖሩ የስጋን ነገር ያስባሉና እንደ መንፈስ ፈቃድ የሚኖሩ ግን የመንፈስን ነገር ያስባሉ።
ስለ ሥጋ ማሰብ ሞት ነውና ስለ መንፈስ ማሰብ ግን ሕይወትና ሰላም ነው። ስለ ሥጋ ማሰብ በእግዚአብሔር ዘንድ ጥል ነውና ለእግዚአብሔር ሕግ አይገዛም፣ መገዛትም ተስኖታል። በሥጋ ያሉት እግዚአብሔር ደስ ሊያሰኙ በፍጹም አይችሉም። እንደ ሥጋ ፈቃድ እንደ ነፍስ ፈቃድ ማለት ነው የሚኖሩ የሥጋን ነገር ጊዜያዊን ነገር ጠፊን ነገር ያስባሉ። እንደ መንፈስ ፈቃድ የሚኖሩ ግን የመንፈስን ነገር የእግዚአብሔርን ነገር ዘላለማዊን ነገር ያስባሉ። ነፍስ ወደ ሥጋ ሐሳብ፣ ነፍስ ወደ ዓለም ሐሳብ፣ ወደ ጊዜያዊ ሐሳብ ታዘነብላለች። መንፈስ ግን ወደ እግዚአብሔር ሐሳብ፣ ወደ እግዚአብሔር ሕይወት፣ ወደ እግዚአብሔር እውነት፣ ወደ እግዚአብሔር መንገድ ያዘነብላል። መንፈሳዊ ሰው መንፈሱ በቃ ወደ እግዚአብሔር ነው። ሁልጊዜ እግዚአብሔርን በይበልጥ ባወቁ የሚል ነው። ሰው በዚህ ምድር ላይ እያለ ለዘላለም የሚቀደሰው ፍጹም ንጹሕ በእግዚአብሔር ለዘላለም ፍጹም ንጹሕ ሆኖ ለዘላለም በእግዚአብሔር ፊት ተቀባይነትን የሚያገኘው በመንፈሱ በሥጋው ላይ ሥጋ ስለዚህ ነው በሞት የሚለየው። ሥጋ መቀጣት አለበት፣ ኃጢአት አለበት። በዚህ ምድር ላይ እያለን ይህ ሥጋ በምንም አይነት እግዚአብሔርን በሚያስደስት መልኩ ሊቀደስ አይችልም። መንፈስ በመንፈስ ቅዱስ ዳግመኛ ሲወለድ ነፍስና ሥጋ ዳግመኛ አልተወለዱም። ቅድም እንዳልኳቸው ነፍስ እንደ መንፈስ በሕዝበት ዳግመኛ ስለማይወለድ ለመለወጥ ሂደትና የእግዚአብሔር ቃል ያስፈልገዋል። በመጽሐፍ ቅዱስ ውስጥ ልብ፣ ነፍስ፣ ሐሳብ፣ አእምሮ የሚባሉ ሰዎች የሚወራረሱ ናቸው፣ የተለያዩ ናቸው ማለት አይደለም። በሉቃስ ወንጌል ምዕራፍ 10 ቁጥር 27 ላይ ጌታ አምላኬን በፍጹም ልቤ፣ በፍጹም ነፍሴን፣ በፍጹም ኃይሌን፣ ሐሳቤን ውደድ ሲል ሌላ ነገር ማለቱ አይደለም፣ በነፍሴ ነው። በነፍሴ ውደድ። መጽሐፍ ቅዱስ ልብ፣ አእምሮ፣ ነፍስ ስል ለአንድ ነፍስ ስለ ነፍስ መናገሩ ነው። በነፍስ ውስጥ ብዙ ነገር አለ። ብዙ የተለያዩ ዘርፎች አሉ። የስሜት ሁኔታ፣ የማወቅ ሁኔታ፣ የዛ ነገሮች አሉ። ልብ ሌላ፣ አእምሮ ሌላ አይደለም ስናስበው። ነገር ግን ብዙ ስራ በልብ መልክ የሚገለጥ የነፍስ ነገር ነው። ነፍስ ነው እንደዛ የሚባለው እና ስለዚህ ነፍስ ከሌለ አእምሮ፣ ልብ፣ ሐሳብ ኃይል የለም። በነገራችን ላይ ነፍስ ከሌለ ሥጋዊ ነገር ያከትማል። ምክንያቱም ነፍስ ነው በምድር ላይ የሚቆጣጠረን፣ መንፈስ አይደለም። ነፍስ ነው የሚቆጣጠረን። ነፍስ ስላለን ነው ወደ ስራ ገብተን ሄደን የምንመለስ። ደዌ ግሪኮች ለበሽታው እንኳ የተለያየ እንትን አላቸው። ለነፍስ በሽታና ለሥጋ በሽታ። ደዌ የሚባለው በሥጋ ላይ የሚመጣ በሽታ ነው በግሪኮች ቋንቋ። በሐኪም መድኃኒት የሚሰጥና የሚፈወስ ማለት ነው። የሚፈወሱ የሚፈወሱ። ነገር ግን ደዌ የሥጋ በሽታ፣ በሽታ ግን የአእምሮ በሽታ፣ የነፍስ በሽታ። የነፍስን በሽታ እንዴት ነው የሚታከመው? በሳይኮሎጂ ይከድና ይሞከራል። ነፍስ ከታመመች በቀላሉ አትፈወስም። ነፍሴን የሚፈውስ የእግዚአብሔር ቃል ብቻ። የእግዚአብሔር ቃል
በዮሐንስ ወንጌል ምዕራፍ 8 ላይ የጌታ ኢየሱስ ክርስቶስ ስብከት፣ ትምህርት፣ መልስ በሰው ውስጣዊ ማንነት በሰው ሕሊና ላይ ያተኮረ ነበር። የፈሪሳውያን ትምህርት በሚለብሱት፣ በሚጠጡት፣ በሚታይ ነገር ላይ ያተኮረ ነበር። የጌታ የኢየሱስ ክርስቶስ ትምህርት በሚታይ፣ በሚለበስ እኔ ወደ ጌታ በመጣው ጊዜ ከ40 እንደዚህ 50 ዓመት ሆኖኛል። ዛን ጊዜ ኤቲክስ ወይም ደግሞ ሞራል የተባለው ሴቶች ጉትቻ አደረጉ፣ ጣታቸውን በቀለም ቀቡ እየተባለ አንዳንድ ሰባኪዎች ስለዛ ነው መገለጥ የሚያመጡ። ስለዛ ነው እና ምንድነው በቃ እንደዛ ነው። በሚታይ ነገር ላይ ነው የሚያተኩር መልእክት የሚያመጡት ማለት ነው። ጌታ ኢየሱስ እንደዛ አላደረገም። ጌታ ኢየሱስ አንድንም ሰው ይሄንን ነው ይሄን ታደርጋለህ ያላለም። ፈሪሳውያን ረጅም ልብስ ስለሚለብሱ ለሃይማኖትና ክብር ፍለጋ ስለሆነ ያን ጠቀሰ እንጂ በውጫዊ ነገር ላይ አላተኮረም። በውስጣዊ ነገር ላይ ነው ያተኮረው። ሕሊናቸው ለምን ጠሉት? አልሰረቀ፣ አልዋሸ፣ አልገደለ፣ አላመነዘረ። ለምን ትጠላል? እንደዚህ አይነት ሰው በምድር ላይ መወደድ አልነበረበትም። ለምንድን ነው የተጠላው? ምክንያቱም እንደ ሰው ስላላስተማረ፣ እንደ ፈሪሳውያን ስላላስተማረ ነው። እነሱ የሚያስተምሩት እንደዚህ ከወጣ፣ እንደዚህ ከገባ፣ ይህንን ከሰጠ፣ እንደዚህ ካደረግ መልካም ነው። ኢየሱስ ይህንን በሙሉ አልጠቀሰም፣ መልካምም ነው አላለ። ይህ ጌታ ኢየሱስ ይናገርና ያስተምር የነበረው ቀጥታ ወደ ሰዎች ሕሊና የሚሄድ። አንድ ጊዜ ጸልይ ነበር። የዮሐንስ ወንጌል ምዕራፍ 8 ነው። የዮሐንስ ወንጌል ምዕራፍ 8 የሕሊናን ነገር ሰዎች ላይ በቃ ሞት ፈርጄ ባሃለሁ አላለም ጌታ ኢየሱስ። አንተ ኃጢአተኛ ነህ፣ በቃ ለእግዚአብሔር መንግሥት አይገባህም፣ አትገባም አላለም። ለምን? የሚያስደንቅ የዮሐንስ ወንጌል ምዕራፍ 8 ኢየሱስ ግን ወደ ደብረ ዘይት ሄደ። ማለዳም ደግሞ ወደ መቅደስ ደረሰ። ሕዝቡ ሁሉ ወደ እርሱ መጡ፣ ተቀምጦ ያስተምራቸው ነበር። ጻፎችና ፈሪሳውያንም በምንዝር የተያዘችን ሴት ወደ እርሱ አመጡ። በመካከልም እርሷን አቁመው መምህር ሆይ ይህች ሴት ስታመነዝር ተገኝታ ተያዘች፣ ሙሴም እንደዚህ ያሉትን እንዲወገሩ በሕግ አዘዘን። አንተ ስለ እርሷ ምን ትላለህ አሉት። የሚከሱበትንም እንዲያገኙ ሊፈትኑት ይህን አሉ። ኢየሱስ ግን ጎንበስ ብሎ በጣቱ በምድር ላይ ጻፈ። መላልሰው በጠየቁት ጊዜ ግን ቀና ብሎ እናንተ ኃጢአት የሌለበት አስቀድሞ በድንጋይ ይውገራት አላቸው። ደግሞ ጎንበስ ብሎ በጣቱ በምድር ላይ ጻፈ። እነርሱም ይህን ሲሰሙ ሕሊናቸው ወቀሳቸውና ከሽማግሌዎች ጀምሮ እስከ ኃይለኞች አንድ በአንድ እያሉ ወጡ። ጌታ ኢየሱስ ውጡ አላቸው አላቸው? አላደረገም። እናንተ ኃጢአት የሌለ ኦልሬዲ ኃጢአት ሰርተዋል። ሴትዮዋን በመያዝ ሴትዮዋን ብቻ በማለት ሰው ብቻው ነው እንደሚያመነዝረው ከወንድ ጋር አይደለም ሴት የምታመነዝረው። ሰውየው የት ሄደ? ኦልሬዲ እነዚህ ሰዎች በደለኞች ናቸው። ከዚያ በኋላ አገኘህን እንደገና አሉና አንድ በአንድ ድንጋዩን እየጣሉ ኢየሱስን ብቻውን ቀረ። ሴቲቱም በማካከል ቆማ ነበረች። ኢየሱስም ቀና ብሎ ከሴቲቱ በቀር ማንንም ባላየ ጊዜ አንቺ ሴት
እነዚህ ከሳሾች ወዴት አሉ? የፈረደብሽ የለምን አለ። እርሷም ጌታ ሆይ አንድ ሰው እንኳን ኢየሱስ ምንም አልፈረደብሽ፣ ሂጂ ከአሁን ጀምሮ ደግመሽ ኃጢአት አትስሪ አለ። ኢየሱስ ኃጢአት ምርመራ ውስጥ አይገባም። የሚያስደንቀኝ ደግሞ ውሸት እንደሚናገሩ አውቁ ውሸታችሁ ነው አይሉ። የሚያስደንቀኝ ነገር አንዱ ይሄ ነው። የኢየሱስን እንትን በቃ ይሄ አራቱ ወንጌላውያን የኢየሱስን አካሄድ የኢየሱስን ሕይወት አጠናለሁ እና ኢየሱስ አልከራከርም። የሃይማኖት ጉዳይ ሆኖ እነዚህ ፈሪሳውያን ህዝቡን ግራ የሚያጋቡትን ከእነሱ ጋር ካልሆነ በስተቀር እንደዚህ ነካሉ ዝም ብሎ ሄደ። ምክንያቱም ፍቅር አይከራከርም፣ አቅማቸውን ያውቃል ማንነታቸው እና ስለዚህ እነዚህ ሰዎች ምን ያደረጉ ተተዋህዱ። ዛሬ በቤተ ክርስቲያኖች እንደዚህ ብናደርግ በሰዎች ላይ መፍረድ እንትተን ለህሊናቸው ብንተዋቸው ለህሊናቸው አንድ ጊዜ አንድ ቦታ አገልግሎት እጅ ይጸልይ ነበር። አንድ ክፍል ውስጥ ለሌሎችን ይጸልይ ነበር እና አንድ ሰው እዛ ለመዘመር የመጣ ነበረ። ይለማመዳል መዝሙር ከሌላ ክፍል እና ሄድና ይህን መልእክት ንገረው አለና ጌታ መንፈስ ቅዱስ አንድ መልእክት በልቤ ላይ አስቀመጠ። መጸለዩ ተውኩና ሄድኩ። እኔ ስሄድ የለም። አንተ ብትልከኝ ሰውዬው ዛገኝ ነበር። ተታልዬ ነው እንዴት እንደዛ ይሆናል ብዬ ጌታን ጠየቁ። አይ ከእሱ ጋር ብዙ ጊዜ ስንተላለፍ ቆይተናል አለ። ስንተላለፍ ከ3 ወር በኋላ አንድ አገልግሎት ላይ እንደገና ተገናኘንና ጌታ ወደ አንተ ልኮኝ ከእንደዚህ አይነት መልእክት ጋር ልኮኝ ነበረ፣ አንተ ግን አልነበርክም ብዬ ነ አለ። በጣም እንደ መቆጣት አለ። በጣም ተቆጣ። እዛ ሄድ ተለያይ ምንም ማለት ትናላ አንተ ይህንን ለአንተና ለህሊና ትቼአለሁ ብዬ ከ11 ዓመት በኋላ መጣ። እፈልግሃለሁ አለ። ምነው አለ ያን ቀን እንደዛ ስትለኝ እንደዛ ያልኩት ፈርቼ ምን ይላል? 11 ዓመት እሱ ከዚህ ጋር ይታገል ነበር። ለረስኪ ያልፈልግ ሰው ነገራችሁ ካደረሳችሁ ለህሊናቸው ተው፣ ለህሊናቸው ተው። ጌታ ኢየሱስ እንደዛ ያደርግ ነበር እና እዛ በኋላ እንደዛ ያችኛን እንደው እርዳታ የሌላትን ጠበቃ የሌላትን ሴትዮ እሱን ስል ሊከሱበት እኮ ነው። ደግሞ ከኋላም ደግሞ ሌላ አመፅ አለ። ህሊና ወገኖቼ ዛሬ የራሳችንን ድካም ህሊናችንን እያወቅ ሌሎችን አንውገራቸው፣ ለሌሎች አናውቅ። ስታፕ ምንም አይጠቅም። ጌታ ኢየሱስ ክርስቶስ በተራራ ስብከቱ
የፈሪሳውያንን ሆነ የፍጥረታትን ሕሊና በውስጣዊ ጥያቄ ራሳቸውን እንዲመረምሩ የሚያደርግ ትምህርት አስተማረ። በማቴዎስ ወንጌል ምዕራፍ 5 በሙሉ ብታነቡት ስለዛ የተራራ ስብከት ነው የሚባለው። እዛ ላይ ስለ ግድያ፣ ስለ ዝሙት፣ ስለ ፍቺ፣ ስለ ቂም በቀል፣ ስለ ጥላቻ ብዙ ዘረዘረ። ለሰው ማንም ፈሪሳዊ በማያስተምር መልኩ ነው ያስተማር። ወንድምን ከተቆጣ ገደልኮ ነው። ነገሩን አጠበቀ። ስንቶቻችሁ ናችሁ ለሰው ላይ ያልተቆጣ አላችሁ? ለምን ነግራችሁ ከየት መጣችሁ? በየቀኑም ካልተቆጣችሁ እንዳው በጣም ጸጋ በዝቶላል። ምቆጣ ነፍሰ ገዳይ ነው። ወደ ሴት ያየ በልቡ የተመኘ አመነዘረ፣ አለቀልኝ። እንሳታለ ፈሪሳዊ ቢሆን ምንም አለ። ጌታ ኢየሱስ ምን አደረገ? ሕጉን በሚገባ አጠበቀ። ለምንድን ነው ያጠበቀው? ጌታ ሆይ አንችልም፣ ይሄንን እርዳን እያሉ በእግዚአብሔር ፊት እንዲወርዱ። ያን እንዲያደርጉ አይደለም። ያን ማንም በምድር ላይ ማድረግ አይችልም። ስለዚህ ይሄ ነገርማ እኔ አልችለውም አንተ ብቻ ትችላለህ ብሎ ወደ እግዚአብሔር መጥቶ በጌታ ምሕረትን እንዲጠይቁ ነው ይሄንን ሁሉ የዘረዘረው። ለሁልጊዜ የምመሰክረው ምስክርነት አለኝ በሕይወቴ። መጀመሪያ ወንጌል በሰማሁ ጊዜ ይሄ ቅዱስ ቁርባን የሚባል ትምህርት አለ። ሉትራን ቤተክርስቲያን ካቴኪዝም እንማራለን። የመጀመሪያ አንድ ወንጌላዊ ጠርቶ የወሰደኝ ወደ ካቴኪዝም ክላስ ነው። ጌታ ያድናል እንደዚህ ነው የሚባል ነገር አልሰማሁም። እና ቄሱ ቆሙ፣ 10ቱን ትእዛዛት ያስተምራሉ። ሰማሁት ብዬ የሚያስደንቅ በጣም ያስተምራሉ። ሰው ቄሱ ያስተምራል። ነገር ግን እየተማር ነገሩ እየከበደኝ መጣ። አትግደል፣ አትስረቅ፣ ተንቆላ ሰርቄም አላውቅም። ለማንንም ለመግደል ደግሞ ሀሳብ የለኝ። በጣም ቀላል። አባቴንና እናቴን አክብረው በተቻለኝ መጠን ማለት ነው። ምንም ቀላል። ሄዶ ምን ይልና አትመኝ ብሎ ጋር ሲደርስ እሱ ነገር ቆም እንድል አለ። እንዴት ነው እነዚህ ሰዎች ይሄ እንዴት አድርጎ ሰው ምኞትን ያቆማል? ወይም አይኑን ይዞ ነው የሚሄደው? በእርግጥ ፈሪሳውያን ፊታቸውን አይናቸውን ይዘው ይሄዳል እና ሄዶ ከእንጨት ጋር ሲጋጩ ይደማል እና ብሊዲንግ ፈረሲስ ይባላል። ያር ብሊዲንግ ኃጢአትን ለማስወገድ አይተው እንዳይመኙ ማለት ትንትን እንዳይ። ነገር ግን ያ ነገር ወገኖቼ ከበደኝ። ሳስብበት ነገሩ እንደ ተራራ እንደ ትልቅ ነገር በሌላ እየጨመረ መጣ። አንድ ጓደኛ ነበረኝ እና እዛ የምማር ስማል ይሄ ክርስትና ለእኔ አይደለም፣ እኔ መተው አለብኝ። ለምን አለ? ምክንያቱም ይሄ ሌላው ተመልከት፣ ይሄንን ነገር ምንም ችግር የለብኝም። ይሄ ምኞት የምለው ነገር አንተ ምን አረኳል? I want to be honest. ማም ቄሱም የሚችሉ አይመስለኝም። ይሄንን አለ
እና ታዲያ እንደዚሁ እንቀጥላለን? ምርጫ አለን አለ ያላል ኔቨር። ከዛ ነገር ወደ ማለቂያ መጣ። በቃ ካለቀ ሁለተኛ ክላስም ስለሌለኝ ቄሱ ጾማችሁ እንድትመጡ በቃ ትፈተናላችሁ፣ ፈተናም ካለፋችሁ ቅዱስ ቁርባን ትቀበላላችሁ፣ ያ ቀን በቃ ለእናንተ ልዩ ቀን ይሆናል ብሎ ነበሩ። ከዛ በኋላ ጾመን ወደ 7 የምንሆን መጣን እና ተንበረከን። ሌሎቹ ወጡ፣ ሰባታችን ብቻ ነበር በቤት ውስጥ መጡና ይሄንን የክርስቶስ ኢየሱስ ሥጋ ለአንተ የተቆረሰ ብሎ ሲሰጡ something divine suddenly happened። እኔ በቃ ከዚያ መጡና ወይኑን አመጡና የህብስቱን ጽዋውን አመጡና የክርስቶስ ኢየሱስ ደም ለአንተ የፈሰሰ ባሉ ጊዜ I was completely touched። ዓለሜ በሙሉ ተለወጠ። ለመጀመሪያ ጊዜ ጸጋ የሚባል ነገር ገባኝ። ያ በኔ ላይ ከብዶ የነበሩ ለዘላለም ከኔ ላይ ተንከባለለ። እግዚአብሔር ጸጋ ሲሰጣችሁ ነፃ የሚያወጣችሁን ኃይል ነው የሚሰጣችሁ። ጸጋ ኃይልን የሚያሰጥ የሚያወጣ ነፃ። አቤት ከዛ እንደጨፈርኩ ወጣ። እኔ ሁሉም እንደኔ የሆነ መሰለኝ። ያ ጓደኛዬን ስማ መልስ አገኘሁ፣ መልስ አገኘን አይደል? የምን መልስ አለ? ያቆ ከኔ ላይ ተንከባለለ። እንዴት ሆኗል? እኔ በሙሉ እዛ ያሉት እንደዛ መሰለኝ። ምን መሰላችሁ ወገኖቼ? ህሊናችሁን ጠብቁ። የእስራኤል ቅዱስ እግዚአብሔር ህሊናችሁን ይጠብቅላችሁ። ወደ ኢየሱስ አምጡ። ኢየሱስ ይችለዋል። እንዴት እንደምለውጥ ያውቃል። እንዴት እንደምባርክ ያውቃል። እንዴት እንደምፈታ ያውቃል። በመንፈስ ስትሆኑ በቃ ነፃ ወጣላችሁ። ወደ ስጋ ስትመለሱ ስጋ ሰው አሁንም ራበኝ ነው፣ አሁንም ጠማኝ ነው፣ አሁንም ደከመኝ አስተኛኝ ነው። በቃ በጣም ብዙ ጣጣ አለው። ነገር ግን ወገኖቼ ሰው በውጫዊ በሚታይ ኑሮ ምንም በደል የሌለበት ጽድቅ ጻድቅ ሊመስል ይችላል። ልብንና ኩላሊትን ግን የሚመረምር እግዚአብሔር ነው። ሰው በመንፈሱ ለዘላለም አይፈተንም። ለዘላለም ተቀድሷል። ለዘላለም በእግዚአብሔር ዘንድ ዋስትና አለው። ለዘላለም ድኗል። በስጋው ግን በምድር ላይ ያለ በምንም አይነት ነፃ የሚወጣበት መንገድ የለም። ምንድነው? ኃጢአት ይሰራል፣ እንደዚህ ይሆናል። እንደዛ አይነቱ አይደለም ወገኖቼ፣ ይግባችሁ። ኃጢአት ሲባል እኛ ስለሚታይና ስለሚታወቅ ኃጢአት ነው የምናወራው። ነገር ግን እኔና እናንተ የማናውቀው ኃጢአት አለ። ምንድነው እሱ? አሁን ዛሬ መጸለይ እንደሚገባን አልጸለይንም ይሆናል። ማንበብ እንደሚገባን አላነበብንም ይሆናል። መንፈስ ቅዱስ እንደሚጠብቅብን አልኖርንም ይሆናል። ይሄ ኃጢአት ነው፣ ግን አናውቀው። ስለዚህ ስጋ በምንም አይነት በዚህ ምድር ላይ ያለ አይነጻም። ስለዚህ እግዚአብሔር ተአምራዊ ነገር አደረገ። በመንፈሴ ለዘላለም ቀደሰኝና ጸጋውን
ወደ እኔ አመጣና ጸጋው በመንፈሴ ላይ በነፍሴ ላይ እየሆነ እየረዳኝ ከቀን ወደ ቀን እንድኖር ከቀን ወደ ቀን ጌታን እንድከተል እርዳታ ሰጠኝ። ከመጀመሪያው ቀን ጀምሮ ወገኖቼ እኔ ጌታ ሆይ ነፍሴን አድናት ማለት ህይወት ነፍሴን አድናት እንደዚህ አድነኝ ብዬ ጸልዬ አላውቅም። ምክንያቱም ብኛለሁ ኃጢአት ይህን ድካም ከኔ ላይ አንሳ ብዬ ጸልያለሁ። ምንድን ነው አሁን ሰው በመንፈሱ ለዘላለም ስለተቀደሰ በስጋው ኃጢአትን አይሰራም? ይሰራል። አይወድቅም? ይወድቃል። አይደክምም? ይደክማል። እግዚአብሔር ስለፈቀደልን አይፈቅድም። እግዚአብሔር ከኃጢአት ጋር ግንኙነት የለውም። ኃጢአት ሁልጊዜ ለሰይጣን በር ከፍታል። ኃጢአት ሁልጊዜ ለሰይጣን ኃጢአትን አስገብተን ሰይጣንን ውጭ ቆይ ለማለት አንችልም። በቤታችሁ ዝንብ ከገባ በኢየሱስ ስም አንተ ዝንብ ውጣ ብትሉ አይወጣም። በኢየሱስ ስም ብላችሁ ከምትገስጹት ዝንቡ የፈለገውን ቆሻሻ ነገር አውጡ። ከዛ በኋላ ዝንቡ ከቆሻሻው ጋር ይወጣል። ከእናንተ ጉዳይ የለውም። ሰይጣን እንደዛ፣ መናፍስቶች እንደዛ ናቸው። ብዙዎችን ሰዎች ክርስቲያኖችን የሚያስቡት በዚህ ምንድነው? ኃጢአትን ድል ለማመድ ያለ ኃጢአት ባለበት ጌታ የለም። መንፈስ ቅዱስ ኃጢአትን እንድንለማመድ አይፈቅድልንም። ምን ያደርጋል? መንፈስ ቅዱስ ከኃጢአት እንድንርቅ ነው የሚረዳው። ነገር ግን ስቲል ስጋችን በስጋ ውስጥ እስካለን ድረስ እስከ ዕለተ ሞታችን ድረስ 100% ከኃጢአት ነፃ አንወጣም። ስለዚህ መጠንቀቅ ያስፈልገናል። ምንድን ነው የምንጠነቀቀው? አንድ ስህተት በሕይወታችሁ ከሰራችሁ አለቀልኝ እንዳት የጽድቅና የኃጢአትን ጉዳይ ሰዎች ብዙም ጊዜ አይረዱም። ምንድን ነው እሱ? በስጋ የሚዘራ ምን ይላል? በስጋ የሚዘራ በስጋ መበስበስን ያጭዳል። በስጋ ለምንሰራው ኃጢአት በስጋችን ነው ዋጋውን የምናገኝ። ወደ ዘላለም ሄዶ ከእግዚአብሔር መንግስት ያወጣል። ምክንያቱም እሱማ ለዘላለም ድነናል በመንፈስ። ያማ ከሆነ ማንም በምድር ላይ ለዘላለም አይድንም ነበር። እነ ጳውሎስ እነ ጴጥሮስም አይድንም ነበር። በመንፈሴ ጌታ ኢየሱስን በተቀበልኩ ጊዜ ለዘላለም ተቀደሱ። ለዘላለም የጌታ ልጅ ሆንኩ። ለዘላለም የጌታ ወዳጅ፣ የዘላለም ሕይወት ወራሽ። ያ ሰይጣን ሆነ ዓለም ሆነ እኔ ሆነ ቶለሳ ሆነ ከዛ ሊወስድብኝ አይችልም። ነፍሴ መንፈሴ በጌታ ኦልሬዲ 100% ሰኪውር ሆኗል። ስጋ ነው ነገርን የሚበጠብጠው በምድር ላይ። ነገር ግን ስጋም ሰዎች በስጋ የሚዘሩትን በስጋ መበስበስን ያጭዳሉ። በቴዎሎጂካል ስኩል በነበርኩ ጊዜ አንድ ጥያቄ ነበር። ይሁዳ መዳን ይችል ነበር ወይ? ምክንያቱም ጴጥሮስ ጌታ ኢየሱስን ካደ፣ ንስሐ ገባና ዳነ። ይሁዳ ጌታ ኢየሱስን ሸጠ፣ ንስሐ ገባ ኖሮ ጌታ ይቀበለው ነበር ወይ የሚል ጥያቄ መጣ። እኔ
ከልቤ የማምነው ይሁዳ ንስሐ ቢገባ ኖሮ ጌታ ይቀበሉ ነው። ጌታ ይቀበሉ ነው። ጌታ ከኃጢአት ጉዳይ የለውም። ኃጢአቴን ፈልጉ ተነሳ አገኘሁ አለቀል የሚል ይመስላል አይደለም። God is interested in me። ኃጢአታችን በድካማችን አይደለም። እግዚአብሔር በድካማችን ሊያገኘን በቃ እኔንና እናንተን የመከታተል አይምሰላችሁ። He is always happy about you. He smiles about you. እግዚአብሔር ስለኛ ንዴት የለበትም፣ ቁጣ የለበትም። ልጆቼ ብሎ ያይ የሚያስደንቅ እግዚአብሔር። ስለዚህ ምን ማድረግ አለብን መሰላችሁ ወገኖቼ? ድካም ሲሰማን፣ ስህተት ስንሰራ፣ ኃጢአት ስንሰራ ወደ ጌታ መጥተን ጌታ ይኸው ነው እዚህ ያለው በቃ በስጋዬ እንደዚህ አይነት ኃጢአት አለብን በእግዚአብሔር ፊት ተናዘን እንስተካከል። በኃጢአታችን ብንናዘዝ ኃጢአታችንን ይቅርልን ከአመፃም ሁሉ ሊያነጻን እርሱ የታመነና ጻድቅ ኮንቲኒየስ ነው። በግሪክ ቋንቋ ስታዩ በኃጢአታችን ብንናዘዝ የምለው በአንዴ ተናዘ የምታቆሙ ጉዳይ ነው። It is lifestyle። ድካም ሲሰማችሁ ኃጢአት በደልን ስትሰሩ እግዚአብሔር በደልን እንድንሰራ ፍቃድ ሰጠን ማለት አይደለም። እግዚአብሔር ከበደል ጋር ጉዳይ የለው፣ ኃጢአት ጋር ጉዳይ የለው። ልጆቹን ግን ወደ እሱ ከተመለሱ በሕይወታቸው በስጋቸው ላይ ሊመጣ ያለው ቁጣ ሊመጣ ያለው ሞት እኔ አምናለሁ ወገኖቼ። አንዳንድ ጊዜ ሰዎች ያለ ጊዜ ሞታሉ። ኦኬ ታወሰዱ ይላል አይመስለኝም። በዚህ አይነቱ ነገር ምን ያህል ሰው ያለ እግዚአብሔር ፈቃድ ይሞታል ወይ ትላልትሉ ይሆናል። አዎ ያለ እግዚአብሔር ፈቃድ የማይሞት ከሆነ ጌታ ኢየሱስ ሰይጣን ገዳይ ነው ብሎ ለምን ያስጠነቅቃል? ሰው ያለ እግዚአብሔር ፈቃድ ይሞታል እና ስለዚህ ሰው መጠቀም አለበት። አንዳንድ ክርስቲያኖች መያዝ በማይገባቸው በሽታ ይያዛል። ምናልባት ከተለያየ ሁኔታ ሊሆን ይችላል። ከደም ትራንስሚሽን አሁን ለምሳሌ ኤች.አይ.ቪ ቫይረስ እኔ በክርስቲያኖች ደም ውስጥ መገኘት አለበት ብዬ አላምንም። ይሄ የዓለማውያን በሽታ ነው። ነገር ግን ብዙዎች ክርስቲያኖች አገልጋዮች በሱ ተይዞ ሞተዋል። ሉቲንግ ደይመንት ወደ ሲኦል አይደለም። በስጋ የዘሩትን በስጋ አጭዱ። ኢየሱስ የእኔና የእናንተ ቅድስና እኔና እናንተ የምናመጣው አይደለም። ጌታ ኢየሱስ ክርስቶስ የሞተልን ቅድስና ነው። እኛ የምንድነው በራሳችን ቅድስና አይደለም፣ በእግዚአብሔር ቅድስና ነው። በኢየሱስ ቅድስና ነው። አያችሁ፣ በራሳችን ቅድስና ከሆነማ አለቀል። ምንም ቤተክርስቲያን መምጣት አያስፈልገንም። ቁጭ ብለን መሞታችንን ቀን መጠበቅ። እኛ የዳነው በክርስቶስ ኢየሱስ ቅድስና። ይሄንን ኃጢአት ሰይጣን ኃጢአትን ሲያሰራ ምን ያደርጋል? ድፍረታችንን ሊወስድብን፣ ድፍረት እንዳይኖረን እግዚአብሔር ጳውሎስ ምን ያህል ድፍረት አለን? እግዚአብሔር ጸጋ ዙፋን ፊት ቀርበን አምላካችንን ልናመልከው ድፍረት አለን። ስለዚህ በመንፈስ ለዘላለም ተቀድሰናል። በነፍሳችን ስጋችን ገና በምድር ላይ
ብዙ ነገር መንከራተት አለ። ስለዚህ ነው መጽሐፍ ቅዱስ ማጥናት ያለብን፣ መጸለይ ያለብን፣ መጾም ያለብን። ለመዳን አይደለም፣ ለመዳን አይደለም፣ ድነናል። ነገር ግን እንደ ዳኔ ሰው እንኖር ዘንድ የእግዚአብሔርን ቃል ማንበብ፣ መጾም፣ መጸለይ አለብን። ለመጽደቅ አይደለም። በክርስቶስ ኢየሱስ ጽድቅ ላይ ምንም መጨመር አንችልም። አዎ ስጋችንን በእግዚአብሔር ቃል ቁጥጥር ስር ለማድረግ የምናደርገው ስርዓት ነው። ወገኖቼ ዛሬ ምሽት ለውስጣዊ ነገር ብጸልይ ደስ ይለኛል። ምንድነው እሱ? አንዳንድ ነገሮች ድናችኋል፣ እግዚአብሔር ሕይወታችሁን ድነዋል። ነገር ግን የማታውቁት ነገር ተመላልሶ መጥቶ ሕይወታችሁን የሚያስብ የሚያበሳጨን፣ ቀኑን የሚያጨልምብን፣ ተስፋ የሚያስቆርጠን፣ የሚያስቆጣን፣ ተሳዳቢ የሚያደርገን፣ ተስፋ የሚያስቆርጠን፣ ለአደጋ የሚያጋልጠን ነገር እነዚህ ነገሮች they are not a part of our life። እግዚአብሔር የሰጠን አይደለም። እነዚህ ስጋ ይዟቸው የመጣ በቃ በሄድንበት የመከተለን ኢትዮጵያ የመጡ ሰዎች በምንም አይነት ቆሎና ምጥን ሽሮ ይከተላቸው። ምንም ብጸልም ምንም ብሳበብ ምጥን ሽሮ እንደዛ ነው። አንዳንድ ነገሮች ሳናቅ በውስጣችን የተተከሉ ነገር ግን ቀናችንን በቃ የሚያጨልሙብን ነገሮች ውስጣዊ ነገሮች፣ እነዚህ ነገሮች በክርስቶስ ኢየሱስ ይወገዳሉ። በተለያየ ልምድ፣ በሲጋራ፣ በመጠጥ፣ በዝሙት፣ በፖርኖግራፊ ስጋችሁ ነፍሳችሁ ታስሮ ያለ ዛሬ ማታ ጌታ ኢየሱስ ክርስቶስ ነፃ ያወጣችኋል። ነፃ ያወጣል። እኔና እናንተ እግዚአብሔር የሚፈልገን ነፃ ሊያወጣ ነው እንጂ ሊኮንነን አይደለም። ሊኮንነን አይደለም። ወገኖቼ ዕብራውያን ምዕራፍ 3 ቁጥር 12 ላይ ማንም በኃጢአት መታለል ምክንያት እልከኛ እንዳይሆን ተጠንቀቁ ይላል። እልከኛ መሆን ሰው ካላይ ሰው ካልሰማ ምን አለበት ማለት እልከኛ መሆን። ኃጢአት በአሁኑ ጊዜ ኃጢአት ተብሎ የሚጠራው ሰው ካየ ነው። ሰው ከሌለ ካላየ በቃ ወሰድ ቢግ እሱ እልከኝነት። ጌታ ለዓለም እንዲያጋልጣችሁ ትፈልጋላችሁ? ኖ ምንድን ነው አሁን በምስጢር በእንትን የምንለማመዳቸው ነገሮች በናዝሬቱ በክርስቶስ ኢየሱስ ፊት አድርገን ለዘላለም ከነዛ ነፃ መውጣት አለብን። እግዚአብሔር የሚጠራልን ነፃነት ነው። እግዚአብሔር ወደን ማናችንም የሚጠላን አምላክ የለንም። ጌታ ኢየሱስ ክርስቶስ ነፃ ያወጣል። የእልከኛ ሰው ኑሮ ማጉረምረም፣ መነጫነጭ፣ ስህተት መፈለግ፣ የሌሎችን ድካም መቁጠር፣ ክስ፣ ስም ማጥፋት የመሳሰሉ ናቸው። እልከኛ ሰው ብዙ ነገር አሉ በሕይወት ውስጥ። እልከኞች አትሁኑ። ቅዱሳን ሆናችሁ ለመታየት አትሞክሩ።
ምክንያቱም ስጋ ነው። ይልቁንስ ወደ ጌታ መጥተን ጌታ ሆይ እንደው መጣሁ ዓለምን አውጣ፣ አእምሮዬ ነፃ ይውጣ፣ ውስጤ ነፃ ይውጣ፣ በማየት በመስማት አንተን የማስከብርበት ዘመን ስጠን ብለን እንጠይቅ። የገባንበት ነገር ካለ እግዚአብሔር ያውጣል፣ ይታደጋል። ክብር ለስሙ ይሁን። እስኪ ሁላችሁ ብድግ እኔ ይሄንን አድርጉ ያን አድርጉ አላችሁ። አይናችሁ ጨፍኑ። just talk to the Lord። ህሊናችሁን የምታውቁት እናንተ ናችሁ። ምንድን ነው የምጎተጉታችሁ? ጌታ የሚያየው እናንተ ለመደበቅ የምትሞክሩት ምንድን ነው? እሱ ምንም ነገር አይኑም። ምክንያቱም እሱ ነገር ሁሉ ነገር ያውቃል። ከማድረጋችን በፊት ያውቃል። ጌታዬ ይራይ ብላችሁ ይቅረቡት። ሰው እንዲሰማው አይደለም፣ እናንተ ራሳችሁ just tell him። እኔ እንደዚህ አይነት ሰው ጌታዬ አላውቅም፣ አውቄም ቢሆን አላውቅም ወይ የማላውቀው ቢሆን ይቅር በለኝ ብላችሁ ጠይቁ። just talk to him። Yes, he would die. He loves you. He died for you. He wants to lead you. ከእስራት ያስመልጣል እግዚአብሔር፣ ያስመልጣል እግዚአብሔር። ስለሌላ ሰው አይደለም፣ ስለ ራስ about me። This is not about others, it's about me። ጌታዬ አንተ ሁሉ ለምታይ ከሁሉ ነፃ ለማድረግ ኃይልና ስልጣን ያለ በጌታ በኢየሱስ ክርስቶስ ዛሬ ምሽት እዚህ ጉባኤ ይጸልያል። እዚህ ጉባኤ ይጸልያል። ለወንድሞቼ ለእህቶቼ ይጸልያል። በናዝረቱ በጌታ በኢየሱስ ክርስቶስ ልዩ የተለያየን ቀንበር ይዞ ይመጣ፣ የኑሮ ቀንበር፣ የፍላጎትን ቀንበር፣ የስጋን ቀንበር፣ የዓለምን ቀንበር፣ የቴክኖሎጂን ቀንበር በናዝሬቱ በጌታ በኢየሱስ ክርስቶስ ዛሬ ማታ ይሰበር። ዛሬ ማታ ይሰበር። ጌታዬ ሁሉን የምትችል ጌታ ነህ። ልጆቼ ከዛሬ ጀምሮ ህሊናቸው ነፃ ጌታዬ። It will be a new night, a new beginning, a new chapter። በናዝሬቱ በክርስቶስ ኢየሱስ በማንኛው አይነት መልክ፣ በቤተሰብ መልክ፣ በዘር ማንዘር መልክ መጥቶ ቀንን የሚያጨልም ተስፋን የሚያስቆርጥ በናዝሬቱ በክርስቶስ ኢየሱስ ስም ተመታ።
ይህ የተስፋ ምሽት ነው። ይህ የውርስ ምሽት ነው። ይህ የነፃነት ምሽት ነው። ጌታ ሆይ ስላደረግከው ሁሉ እናመሰግናለን። ሕይወታችንን ዘመናችንን በኢየሱስ ክርስቶስ ተረከበው። ድንቅ ነህ፣ ኃያል ነህ፣ እንዳንተ ማንም የለም። ክብር ምስጋና ላንተ ይሁን በኢየሱስ ክርስቶስ ይሁንና ዘላለማዊ ስም አሜን። እስኪ በእልልታ በጭብጨባ ኢየሱስ ጌታ ነው። እዚህ ወለ በጭብጨባ ነው በልታ ጌታ ነው። ረዳን ጌታ ይባረክ። አዲስ ኪዳን መልእክት ነው የሰማነው ዛሬ በዚህ ምሽት። አስገራሚ የሆነ የእግዚአብሔር ቃል ፓስተር ጋር አልተነጋገርንም። የቤተክርስቲያናችን የዚህ 13ኛውን ዓመት በዓል ስናከብር ምን ብለን ጻፍነው? ፖስተሩ ላይ ቀንበር የሚሰበርበት ዓመት ነው። እስኪ አሜን አሜን። በምንድን ነው በእንትንም ላይ አላወጣ ነው በወንጌል ዳትካም there is no way የሚያውቅበት መንገድ የለም። እና አንድ ነገር አደረገ። ይሄ ዓመት በእርግጥ ቀንበር የሚሰበርበት ዓመት ነው። ኧረ እስኪ የገባው ፍራማ አሜን። በጭብጨባና እግዚአብሔር ጠላት አይኑ እያየ ወደ ከፍታ ወደ ክብር የምትወጣበት ቀን ነው። ይሄ ቀን እግዚአብሔር አምላክ የተባረከ ይሁን። እዚህ አስገራሚ መልእክት ነው የመጣው። እግዚአብሔርን እጅግ በጣም አድርገን እንባርካለን። ይሄ መልእክት ለኔ ነው የምትሉ ሰዎች እስኪ እንደገና በጭብጨባና በተባረኩት። ነገ በዚሁ መንፈስ እንቀጥላለን። ሁለተኛውን የኮንፈረንሳችን ቀን ከዛም በኋላ እሑድ ጠዋትና ማታ ይኖረናል። ይሄ በዚህ ዓመት ደግሞ የ13ኛውን ዓመት በዓል የምናከብረው ለመጀመሪያ ጊዜ ያዘጋጀነው መጽሔት አለ። እሱንም መጽሔት ሪሊዝ እናደርጋለን፣ ለሰዎች ሁሉ እንሰጣለን እና እያንዳንዳቸው አንዳንድ ኮፒ ይደርሳቸዋል። እግዚአብሔር አምላክ የተባረከው። ሌላው ደግሞ የሬዲዮ ሚኒስትሪም የተጀመረበት ነው። የድህረ ገጻችን ደግሞ በግላጭ ለሰዎች ሁሉ ኦን የሚሆንበት ጊዜ ነው እና እሱን ሁሉ በሚቀጥሉት ቀናቶች ደረጃ በደረጃ እንነግራቸዋለን። እግዚአብሔር አስደናቂ ነገር እያደረገ ነው። ክብር ለኢየሱስ ይሁን። ቆመን ጌታን ከፍ እናደርገውና እስኪ በጭብጨባ ይረዳልን አምላክ እንደገና ሃሌሉያ። በማዕከላችን አስተታይ ያለ ተስፋ የሚያደርግ ቤተክርስቲያን እንኳን ደህና መጣ በሉት። እግዚአብሔር አምላክ ሌሎችም ደግሞ እንደዚህ ከተለያየ ቤተክርስቲያን የመጣችሁ አላችሁ። ሁልጊዜ የህዝቦች ልማድ አለን አቀባበል በጭብጨባ እግዚአብሔር አምላክ የተባረከ ልጆች እነሱና እስኪ ለመጨረሻ ጊዜ ጌታን ከፍ ከፍ እናደርጋለን። የረዳንን አምላክ እንባርካለን። በዚህ ቤት አቅም የሆነንን በዚህ ዘመን የዚህ ዓመቱ የዚህ 13ኛውን ዓመት እግዚአብሔር አምላክ በመንፈሳችን ውስጥ እንደተናገረው ሊያደርግ ምልክቶችን እያሳየን ስለሆነ ጌታ እንባርካለን። ስለዚህ እጆቻችንን ከፍ አድርገን እስኪ እግዚአብሔርን እንባርከዋለን። በዚህ ሰዓት ለአንድ ደቂቃ ጌታን ከፍ ከፍ አድርጉት። ክብር ለኢየሱስ ይሁን። ታሪክ የሚለወጥበት አዲስ ጅማሬ የሚሆንበት እግዚአብሔር ወዳየልሽ ነገር የምትወነጨፊበት በበረከት የምትወጣበት በአባታዊ ቡራክ የምትወጣበት ጊዜ ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ ጠላት አያደነጋግረን። በዚህ ሰዓት ከእግዚአብሔር ሐሳብ አትርፈንና አግኝተን ተያዘን እንድንወጣ እግዚአብሔር አምላክ እንዲረዳን እጆቻችሁን ከፍ አድርጉና እስኪ ባርኩት። ጌታን ከፍ ከፍ አድርጉት። ከፍ ከፍ አድርጉት። ስለመጣው ቃል እናመሰግናለን። በጽድቅ ስለተናገረው ያንተን የዘላለም ሐሳብና አጀንዳ ሳይፈጽም ቮይድ ሆኖ ወደ አንተ ስለማይመለሰው ቃል እግዚአብሔር ሆይ እንባርካለን። ስለመጣልን አስገራሚ መልእክት እናመሰግናለን በሉት። ጌታን ከፍ ከፍ አድርጉት። ከፍ ከፍ አድርጉት። ከፍ ከፍ አድርጉት። እጆች እነሱና እስኪ ጌታን ባርኩት። በዚህ ሰዓት አንደበቶች ሁሉ ይከፈቱና እግዚአብሔርን ባርኩት። አሜን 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 ሃሌሉያ። ታሪኬን የለዋወጥከው ኑሮዬን ያስዋብከው ኤልሻዳይ የዘላለም ነህና
አሁንም ምስጋና ታሪክን የለዋወጥከው ኑሮህን ያስዋብ ኤልሻዳይ የዘላለም ነህ ይብዛልህ አሁንም ታሪክን ለዋወጥ እስኪ ታሪክን የሚለውጥ አምላክ ነው ብላችሁ የምታምኑ ሰዎች ድምፆቻችሁን ከፍ ኤልሻዳይ የዘላለም ይብዛልህ አሁንም ምስጋና ታሪክህን የለዋወጥ ኑሮህን ያስዋብከው ኤልሻዳይ ይብዛልህ አሁንም ታሪክህን የለዋወጥ ኑሮህን ያስዋብከው ኤልሻዳይ ይብዛልህ አሁንም ታሪክህን የለዋወጥ አባትና አምላክ እናመሰግናለን። በጽድቅ ከአፍህ ስለወጣው ቃል ዝናብ ከሰማይ ወርዶ ምድርን አለስልሶ ለቡቃያ አዘጋጅቶ ያንተ የሆነውን ዘላለማዊ ሐሳብና ምክር ሰርቶ ባዶ ሆኖ ጌታ እግዚአብሔር አምላክ ወደ ኋላ እንደማይመለስ ወደ አንተ እንደማይመለስ ቃልህ እንዲሁ ስለመጣው ለኛ በኢየሱስ ክርስቶስ ቅዱስና ዘላለማዊ ስም እናመሰግናለን። መርገምን የሚሰብር አቅም አንተ ስለመጣልን እግዚአብሔር አምላክ በጠላቶቻችን መካከል የምንገዛበትን ዘንግ ቃሪያም ስላቀበልከን በኢየሱስ ክርስቶስ ቅዱስና ዘላለማዊ ስም እንባርካለን። አስገራሚን ዘመን በፊታችን ስላስቀመጥን እግዚአብሔር አምላክ ሆይ ራሳችንን በጠላቶቻችን ፊት በዘይት ስለቀባ ገበታን ስላዘጋጀልን ምርኮን ጌታ እግዚአብሔር አምላክ የምንካፈልበት ኃይለኛን ዘመን በፊት ስላኖርክ ጌታ እግዚአብሔር አምላክ እናመሰግናለን። ያለፉትን ዓመታት በክብር ጌታ እግዚአብሔር አምላክ ዘግተህ አዲስን ዓመት ጌታ እግዚአብሔር አምላክ በፊት እያየ በቃልህ እውነት በጸጋ ጉልበት የምንሰማራበትን ጌታ እግዚአብሔር አምላክ በአባታዊ ድምፅ
በጸጋ ኃይል ጌታ እግዚአብሔር አምላክ ሆይ ስለመጣበት አመጣጥ በኢየሱስ ክርስቶስ ቅዱስና ዘላለማዊ ስም እንባርካለን። አስገራሚ ዘመን በፊታችን ስላለ ተባረክ። ጠላት እያየ ሁኔታዎች እያዩ ጌታ እግዚአብሔር አምላክ አንተ ዘንድ ስለሚሆንልንና ስለምንሞላው ነገር እንደሌላም ሰው ሆነን ስለምንቀየርበት አንተን በሰማይና በምድር ጌታ እግዚአብሔር አምላክ በምድር በምኖርበት ዘመን ሁሉ አንተ በሕይወታችን ውስጥ እንዲሆን የፈለግከውና ያሰብከው ነገር ጌታ እግዚአብሔር አምላክ ሆኖ እንድናልፍ እግዚአብሔር አምላክ የተቆረጠ ነገር የሚወጣበት ቀን ስለሆነልን ስምን እንባርካለን። እግዚአብሔር ሆይ ቃልህ እንደሚናገር በሰማይና በምድር መካከል እየተፈጸመን ያለቀና የተቆረጠ ነገር ማድረግ ልማድ ይሆን ዛሬ በዚህ በመጀመሪያው ቀን ጌታ እግዚአብሔር አምላክ እያስደነቀን ስለመጣ እያስገረምከን ስለመጣ በኢየሱስ ክርስቶስ ቅዱስና ዘላለማዊ ስም እንባርካለን። ለባሪያ ጌታ እግዚአብሔር አምላክ ስለሰጠው ጸጋና ኃይል ደግሞ አመሰግናለሁ። የሚቀጥሉትን ቀናቶች ጌታ እግዚአብሔር አምላክ ልታመጣ ስላለው በረከት ሊሰበር ስላለው ቀንበር ጌታ እግዚአብሔር አምላክ አስቸጋሪ ነገሮችን ሁሉ ዓመታትና ዘመናትን ያፈጁ ከዘር ማንዘር ሲወርዱ ሲዋረዱ የመጡትን ማናቸውንም ማነቆች የምትበጣጥስበት ኃይልና ጸጋ ጌታ እግዚአብሔር አምላክ በዚህ ጉባኤ ማዕከል ስለተለቀቀ ስምን እንባርካለን። ኮንፍራንሱን ስናስብ ጌታ እግዚአብሔር መርገም የሚሰበርበት ዓመት ብለን ስንል አልተነጋገርም። በእርግጥም በልባችን እንዳለው በባሪያ አፍ ላይ ስላስቀመጥክ ጌታ እግዚአብሔር ከአንተ ዘንድ የተቆረጠ ነገር ስላለ ተባረክ። እንወድሃለን፣ ከፍ ከፍ እናደርጋለን። በጭብጨባና በልታስ ጌታ ኢየሱስ ክርስቶስ ጌታ ነው። ነገ በ6 ሰዓት እንገናኛለን። ኮንፈረንሱ ይቀጥላል። ሌሎችንም ሰዎች ጋብዟቸው። አስገራሚ ነገር እግዚአብሔር እያደረገ ነው። ይህን አርዕስት እየሰጠን ይህን ነገር ያደርጋል ብለን ስንናገር እንደዚህ የስሜታችንን ተከትለን ሳይሆን በውስጣችን የሚሰማን እምነት ይዘን ነው። ስለዚህ በእርግጥም እግዚአብሔር እንደተናገረ ያደርጋል። ጌታ ኢየሱስ ይባርካችሁ። ዲቪዲዎቹን ከውጭ በ5 ብር እየወሰዳችሁ ተባረኩባቸው። መልካም ምሽት። ጌታ ኢየሱስ ከእናንተ ጋር ይሁን።